በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ የይቅርታ ጌታ ቸሩ እግዚአብሔር አምላከ እስራኤል ከዚህ ሰዓት፣ ከዚህ ዕለት፣ ከዚህ በረከት፣ ከዚህ ጸጋ፣ ከዚህ ሀብት ስላደረሰን ስለ መሐሪነቱ፣ ስለ ይቅርታው፣ ስለ ርኅራኄው ሁሉ ከሁሉ አስቀድሞ ስሙ የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ይቅርታ፣ ምሕረት፣ መግቦት፣ ርኅራኄ የባህሪ ገንዘብ የሆነ አምላከ አበው አምላከ ቅዱሳን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እናታችን እመቤታችን ማምላክ ዘትነ ማርያም ድንግል ወላዲተ አምላክ ቅዱስ እፀ መስቀሉ ቅድስት ቤተ ክርስቲያን እግዚአብሔር ያከበራቸው ቅዱሳን ሁሉ በድጋሚ ስማቸው የከበረ የተመሰገነ ይሁን፣ እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እግዚአብሔር አምላካችን ካከበርናቸውም ከምናከብራቸውም በዓላት ሁሉ ጸጋ በረከት ያሳትፈን። የቅዱስ ዮሐንስ ራእይ ምዕራፍ 3 ቁጥር 7 ጀምሮ ያለውን ኃይለ ቃል በእግዚአብሔር ስም አነባለሁ። የቅዱስ ዮሐንስ ራእይ ምዕራፍ 3 ቁጥር 7 ለፊላደልፊያ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ። የዳዊት ቤት መክፈቻ ሁሉ በእርሱ ዘንድ ያለ፣ ያለ እርሱ የሚከፍት ያለ እርሱም የሚዘጋ የሌለ፣ የሚዘጋም የሚከፍትም የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ። እነሆ በፊት የተከፈተች ደጅ ሰጥቼሃለሁ፣ ሊዘጋት የሚችል የለም። ኃይልህ ጥቂት ቢሆንም ቃሌን ጠብቀሃል፣ ስሜንም አልካድክም። እነሆ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆም መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ጠብቀሃልና ስለዚህም እኔ በምድር ሁሉ ያሉትን ትፈትናቸው ዘንድ በዓለም ሁሉ ከምትመጣው የፈተና ሰዓት እጠብቅሃለሁ። እነሆ እኔ ቶሎ እመጣለሁ። ማንም አክሊልን የሚወስድብህ እንዳይኖር ያለህን አጽንተህ ያዝ። ድል የነሳው በአምላክ መቅደስ አምድ አደርገዋለሁ፣ ከዚያም ወዲያም ወደ ውጭ አይወጣም። በላዩም የአምላኬን ስምና ከሰማይ ከአምላኬ ዘንድ የምትመጣውን የአዲሲቱን የአምላክ ከተማ የኢየሩሳሌምን ስም አዲሱን ስሜን እጽፍበታለሁ። መንፈስ ቅዱስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ትንሽ ቀንሳት ትጮኋለች። የእግዚአብሔር አምላካችን ስሙ የተመሰገነ ይሁን የተመሰገነ ይሁን። የትምህርታችን ርዕስ የሚሆነው በኃይለ ቃሉ ውስጥ ቁጥር 10 ላይ የተቀመጠው ነው። እኔ በዓለም ሁሉ ከምትመጣው የፈተና ሰዓት እጠብቅሃለሁ፣ ወይም አነኔ አዕቅበከ እምነ ሰዓተ መንሱት በሚል ኃይለ ቃል እንነጋገራለን። እኔም ከምትመጣው የፈተና ሰዓት እጠብቅሃለሁ። አስቀድመን ልመና ያለበት አንድ መዝሙር የዛሬ ሁለት ሳምንት የዘመርነውን እንዘምራለን።
ኢየሱስ ማልበነ ረዳኢ በጊዜ ምንዳቤ ወሐዘን በሐዘን በመከራ ጊዜ የሚረዳን የለንምና ስመ ዘእንበሌከ ባዕደ ኢነ አምር ስመ ዘእንበሌከ ባዕድ አልቦ ዘነ አምር ካንተ በቀር ካንተ ሌላ ተስፋ የምናደርገው የሚያድነን የለምና የምናውቀው የለምና የሚለውን ዛሬ ሁለት ሳምንት ዘምረነው ስለነበረ አስታውሳችሁ በጋራ እንዘምራለን ማለት ነው። በስላሴ ወላዲተ አምላክ ደርባ ከበራችሁ ቅዱሳንና በጸመስቀሉ ስም እንዘምራለን። እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን እስመ ዘእንበሌከ ባዕደ ኢነ አምር እስመ ዘእንበሌከ ባዕደ ኢነ እስመ ዘእንበሌከ ባዕደ ኢነ አምር እስመ ዘእንበሌከ ባዕደ ኢነ እስመ አልብነ ረዳኢ አይዞች በጊዜ ምንዳቤ ወሐዘን እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን እስመ ዘእንበሌከ ባዕደ ኢነ አምር እስመ ዘእንበሌከ ባዕደ ኢነ እስመ ዘእንበሌከ ባዕደ ኢነ አምር እስመ ዘእንበሌከ ባዕደ ኢነ እስመ አልብነ ረዳኢ በጊዜ ምንዳቤ በጊዜ ምንዳቤ ወሐዘን እስመ አልብነ ረዳኢ በጊዜ ምንዳቤ ወሐዘን እስመ ዘእንበሌከ ባዕደ ኢነ አምር እስመ ዘእንበሌከ ባዕደ ኢነ እስመ ዘእንበሌከ ባዕደ ኢነ አምር እስመ ዘእንበሌከ ባዕደ ኢነ። ስለ ዝማሬው ወላዲተ አምላክ አምላክን ለድነት የሰጠ አምላከ አበው ስሙ የተመሰገነ ይሁን። ዝማሬ ዳዊትን አይመ መላእክትን ለሁላችን ያድርሰን። ሁለት አጫጭር ነገሮችን ላስቀድም። አንደኛው ያው በጸሎት አስቡን ብላችሁ ስምምነት ልኩ ልጆች አሁን በጣም እየበዛ ስለሄደ ፈተና ያለባችሁ ልጆች ብቻ ብታደርጉት። እንደምታውቁት የምንቀበላችሁ እኛ ከዚህ ከፊት ያለን ሰዎች ምንም ስለሆነ አይደለም። ጸሎቱ የጋራ ነው። እናንተም ነው የምትጸልዩት፣ የእኛ ብቻ አይደለም። በጸሎት እግዝእትነ ማርያም አስቡኝ የሚባል በጣም ከባድ ፈተና ሲደርስ ነው እንጂ አሁን ሳየው ሁሉም ሰው የራሱን የቤተሰቡን ስም ዝርዝር እየጻፈ ነው የሚልከው። ማድረጉ ከፍቶ ሳይሆን ግን ያስቸግራል። ስለዚህ ፈተና የበዛብን ሰዎች በእግዝእትነ ማርያም ጸሎት ተማጽነን፣ በማህበር ጸሎት ተማጽነን ልንልክ ይቻለናል። እንኳን ሌላ ከገዳም አባቶች ስም ስጥ ሲሉ በጣም አናበዛም። አሁን ለምሳሌ የአንዱ ገዳም አበምኔት ትናንት ደውሎ እስኪ ስም ዝርዝር ብሎ ሲሉ፣ መቼም በዙሪያችን ብዙ ሰው አለ፣ ጓደኛ አለ፣ ቤተሰብ አለ፣ አገልጋይ አለ። ግን ፈተና ያለባቸው ተመርጠው ነው የሚላኩት እንጂ እዛን ሁሉ ሰው ስም፣ ምክንያቱም የስንቱን ይችሉታል እነሱ። ስለዚህ ፈተና ያለብን ብቻ እናደርገው። ሌሎቻችን እዛው ሁነን በህሊናችን እዛው በህሊናችን እንበለው፣ በቃ ዝክሩነ በጸሎትክሙ በጸሎታችሁ አስቡን። ዝም ብሎ በህሊናችን ብንለው ልቡናን የሚመረምር ሁሉን አዋቂ አምላክ ነው። እምቅድመ ህሊና ኩሎ የአምር
ህሊና ገና ሳያስበው የህሊናን ተምኔቱን አስቀድሞ የሚያውቅ አምላክ አለንና እንደዛ ብናደርግ ፈተና የተጫነን ግን ምንስ ቢሆን ያን ብናደርግ መልካም ነው። ሁለተኛው ነገር ያለፈው ሳምንት ላይ ለሰባቱ አብያተ ክርስቲያናት ስድስቱ በዚህ በሰሜኑ አካባቢ እና ደግሞ አንዱ በዚህ በእንፍራንዝ አካባቢ አብያተ ክርስቲያናት ያው ለአገልግሎት የሚሆን ነገር ስለሌላቸው ብለን ተደጋግረን ነበርና አራት ቀን ባልሞላ ጊዜ ውስጥ ሙሉ ነገር ተሸፍኗል በእግዚአብሔር ቸርነት እና ሁሉም የሰባቱ አብያተ ክርስቲያናት የፈለጉት ጥያቄ የጠየቁን ያክል ማለት ነው። ሁሉ ችግር ተፈቷል ሳይሆን የጠየቁን ያክል ግን ምላሽ አግኝቷል። ሁሉም ወስደዋል። አንዱ ብቻ መንበሩ ግን እየተሰራ ነው። መንበሩ ብቻ በጣም እየተሰራ ነው። እንዲያውም መንበሩን አሁን አንዴት ተደውላ እኔ ላሰራው በምንድን ነው የምታሰሩት ስለ እኛ በላሜራ ነው። ምክንያቱም የእንጨቱ እንደው የእንጨቱ ነበር መሆን የነበረበት ግን አንደኛ የእንጨቱ በጣም ውድ ነው። ውድ መሆኑ ብቻ ሳይሆን ብዙ ጊዜ ቅጥ ያጣድገው ነው የሚሰሩት። እንግዲህ ዲያቆናት ካህናት ወይ ቤተክርስቲያን ምስጢር የምታውቁ ታውቁታላችሁ። መንበረ ጸባኦት ሲሰራ የራሱ ስርዓት አለው። አሁን ብዙ ያፈነገጠ ነው። ጌጥ እየተባለ አንድ መንበር እስከ 200 ምናምን ሺህ ብር ነው የሚሸጠው። በጣም ርካሽ የሚባለው 60 70 ሺህ 80 ሺህ በጣም ይገርማችሁ። እና እንደዛ የሚያሰዱት ለምን እንደሆነ ታውቃላችሁ? ዲዛይን ያሉ ብዙ ነገር ያደርጉበታል። እኛ ዲዛይኑን አይደለም የምንፈልገው። እኛ መንበረ ጸባኦት ብቻ ነው የምንፈልገው። በቃ መንበረ ጸባኦት ሌላው ተውት። ስለዚህ ለወደፊት ለሌላ ታደርጊልናለሽ፣ ለአሁኑ ችግር የለውም የታዘዘው ይሰራ ብለን ሁሉም ተሟልቷል። በተለይ በተለይ ለንደን ውስጥ የምትገኝ ስሟን መጥቀስ አያስፈልግም፣ እግዚአብሔር ያውቃታል። ሁሉን ልቻል ሁሉ ብላ ነበር ሁሌ የምታገዘን። በነገራችሁ ላይ ስማቸውን በጠራ ውዳሴ ከንቱ ስለማደርግባቸው ነው እንጂ በግልጽ የሚያስፈልገንን ነገር የሚያደርጉልን ልጆች ቁልጭ አሉ፣ የታወቁ ናቸው። ካናዳ ሁለት አሉ፣ ያውም ቶሮንቶ። ብሪታንያ ሁለት አሉ፣ ያውም ለንደን። አሜሪካን ትንሽ በዛ ይላሉ። ዋናው ግን ወንድማችን ዋሽንግተን ዲሲ የሚገኝ ነው። ስሙን አልጠቅስም፣ አስፈላጊ አይሆንም። እነዚህ በሚያስፈልገን ነገር ሁሉ ልነግራችሁ አልፈልግም እንጂ በጣም ብዙ ብዙ ነገር ከነሱ አልፎ እየለመኑ የሚያመጡ ሌሎችም ብዙ የሚራዱን አሉ። እንዲያው በየጊዜው የምናስቸግራቸው ሰዎች ናቸው። ለዛ ነው ከየትም ቦታ ከገዳማት ጥያቄ መጥቶ ባዶ እጃቸውን የማይሄዱበት ምክንያት ለዛ የጠየቁትን ነገር እምቢ ብለን የለንም ብለን አናውቅም። ሁልጊዜ አካውንታችን የማይጎድለው በዛ ምክንያት ነው። ተመስገን ለፈጣሪ። እንዳልኳቸው አሁን እንኳን ያው ለቅዱስ ያሬድ ግማሽ ሚሊዮን ብር ሰሞኑን ይላካል። አሜሪካን ያለው ወንድማችን ማስተባበሩ የላከውና በጥቅሉ የምንለው እንዲህ ብለን ስንል ማንነታቸው ስለማይታወቅ ውዳሴ ከንቱ አይሆንባቸውም። እኛ ግን እንመርቃቸዋለን። በእውነት እግዚአብሔር ከመከራ ሁሉ ይሰውራቸው፣ የልቦናቸውን በጎ መሻት ሁሉ ይፈጽምላቸው። የምድርን ክፋቷን የገሃነመ እሳትን መራራነቷን አያሳያቸው። ከማይፈደ ሲኦል ይሰውራቸው። ሌላ ምንም ልል አልችልም። ከዚህ በላይ እንግዲህ እነሱ የሰጡት ብር ተመዝኖ አንዷን ምርቃት አያክልም። በሚሊዮን የሚቆጠር ገንዘብ ልከውልናል። ብዙ ናቸው፣ በነገራቸው ላይ ብዙ ናቸው። ብዙ ሰው ምክንያት ነው የሚፈልግ። የሚገርማችሁ ከአገልግሎት ለመናጠብ አንዳንዶቹ ምን ዝም ብሎ ተሳዳቢ አይደለ ምናምን ብለው ያቆሙ ሰዎች አሉ። ምክንያት ፍለጋ ምክንያት እና ዋናው ትልቁ ነገር አገልግሎት የእግዚአብሔር ነው። በነገራችሁ ላይ አንዳንዶቹ ጋር ልዩነት ሁሉ አለን። በአንዳንድ ጉዳዮች ላይ ልዩነት አለን። በነገር ሃይማኖት ጉዳይ ሳይሆን በሆነ ጉዳይ ላይ ይሄ ነው ብዬ በማለላቸው ጉዳይ ላይ ልዩነት አለን። ግን ልዩነታችንን ወደ ጎን አድርገን ለቤተ ክርስቲያን ሲባል የሚያስተምር ያስተምራል፣ የሚያስተባብር ያስተባብራል። ዋናው ችግሩ የነገር ሃይማኖት ልዩነት አይኖር፣ የነገር ሃይማኖት ልዩነት አንድ ያደርግ። ከዚያ ውጭ ባለው ግን ልዩነታችን አድርጎን ተሰራ ብለን እንሰራለን። እግዚአብሔር ይመስገንና ዋጋቸውን እጽፍ ድርብ ያደርግላቸው። እንዲህ ብሎ ለመመረቅ ያክል ወደ ትምህርታችን እንምጣ። አሁንም ድጋሚ እናንተን ልመረቃችሁ። ተባረኩ፣ በእውነት ቡሩክ ሁኑ፣ ጸጋውን ክብሩን ያሳድርባችሁ። ይህንን ያልኩት ለምንድን ነው? በእርግጥ ከሳምንቱ የተወሰነ ሰው ቀንሷል። በቀሩት ሰዎች ላይ አልፈርድም። ሰው ይፈራል፣ ይታወቃል። ማናችንም ፈሪ ነን፣ ማናችንም ቢሆን አውቃለሁ። በተለይ ወንድሞች ናቸው በዛ ያላችሁ። ሴቶች ያው መቼም ሳልወልድ አልሙት ስትሉ ችግር የለውም፣ ወልዳችሁ ነው የምትሞቱ። ባይሆን ምንድን ነው የተባለው? ሽሽታችሁ በክረምትና በሰንበት አይሆን።
ከትርጓሜ አንዱ በጋብቻ ላለ ሰው ሽሽት ስደት መጥፎ ነው። ላላገባ ሰው ቀላል ነው። መከራ ላላገባ ሰው ቀላል ነው፣ ይቀላል። ያገባ ሰው ግን ሁለት መከራ ነው ያለበት። ራሱ ለራሱ ብቻ ሳይሆን ለቤተሰቡም ይቀበላል፣ ግድ ነው። ብዙ ማትጓጉለት ብዬ ነው። ሳናገባ ብላችሁ የሚቆጫችሁ ካላችሁ እሺ፣ አይዟችሁ፣ እሺ በሉ። አሁን እኔ ጎትቼ እንዳታገቡ ማስቀራችሁ እኮ አስመሰላችሁት። በጣም አትጓጉን ያልኩኝ እንጂ አታግቡ አላልኩም። ሁለተኛው ነገር ጌታችን ምን ብሏል? በዚያ ሰዓት ለጸነሱና ለሚያጠቡት ወዮላቸው ብሏል። ከባድ ነው። እኔ መከራውን ሳስብ የሚጨንቀው እሱ ነው። ከባድ የት ይደረሳል? እስቲ መድኃኔዓለም ሰላሙን ይስጠን። እንግዲህ ዛሬም ርዕሳችን ከወቅታዊ ጉዳይ አልወጣም። እዚያኛው ማዶም የተማርነው ስለዚያ ነው። አሁንም የዛሬ ሳምንትም ዛሬም ርዕሳችን የሚለው አነኒ አቅበከ እምነ ሰዓተ መንሶት፣ እኔም ይመጣ ዘንድ ካለው ወይም ከሚመጣው የፈተና ሰዓት እጠብቅሃለሁ ብሎ ጌታችን ሁሉን የሚገዛ አምላክ ተናገረ። ይሄ መልእክት የተላከው ከሰባቱ አብያተ ክርስቲያናት አንዱ ወደ ሆነችው ወደ በልማድ ፊላደልፊያ እንላታለን፣ ፊልድልፊያ ይሏታል አባቶቻችን፣ ፊልድልፊያ ከሰባቱ አብያተ ክርስቲያናት ከነ ኤፌሶን ከነ ጴርጋሞን ከነ ሰርዴስ ከነ ቲያጥሮን ከነ ሰርሚኔስ ወገን የምትቆጠር ናት። ለሰባቱ አብያተ ክርስቲያናት አለቆች ወይም አስተዳዳሪዎች ወይም ሊቃነ ጳጳሳት መልእክት ላከ የተባለው ዮሐንስ ወንጌላዊ ቅዱሱ የጌታ ወዳጅ ነው። በራእይ ነው፣ በተመስጦ ነው፣ ሰማያ ሰማያት አየረ ርቀት ሂዶ ነው። ለዚህ ቤተ ክርስቲያን አለቃ እንዲህ ብለህ ንገረው ይለዋል ጌታችን። የዚች ቤተ ክርስቲያን አለቃ ስሙ ድሜጥሮስ ይባላል። ይሄ ተከታዩ የምትመለከቱት መልእክት የተላከለት ድሜጥሮስ ለሚባል ሰው ነው። ድሜጥሮስ ማለት የዮሐንስ ወንጌላዊ ደቀ መዝሙር፣ የፊልድልፊያ ቤተ ክርስቲያን የበላይ፣ የአካባቢ የስብከት ወንጌል አርበኛ፣ በእድሜ አረጋዊ የሆነ ደግ ሰው ነው። ታዲያ እንዲህ ብለህ በለው ይላል። የዳዊት ቤት መክፈቻ በእርሱ ዘንድ ያለ ከእርሱ በቀር የሚከፍትም የሚዘጋም የሌለ ይላል። መክፈቻ ቁልፍ። ቅዱስ ጴጥሮስን ጌታችን ምሎታ የመንግሥተ ሰማያትን ምን እሰጥሃለሁ? አዎ ምን ማለት ነው? ስልጣን። ገብታችኋል? ምንድን ነው አለን? ስልጣን እሰጥሃለሁ ማለት ነው እንጂ መንግሥተ ሰማያት እንደዚህ በር በቁልፍ ነው የምትዘጋ በቁልፍ ነው የምትከፈት አይደለም። ቁልፍ ማለት ምን ማለት ነው? ስልጣን። የዳዊት ቤት ዳዊት ቅዱስ ዳዊት እንደምታውቁት ስርወ ነገስት ነው። የነገስታት ሁሉ ስር ነው፣ ማለትም የባለስልጣኖች ሁሉ ስር ነው። የዳዊት ቤት መክፈቻ ያለው ማለት ስልጣንን የሚሰጥም የሚነሳ የሚዘጋም የሚከፍትም ብቻውን ሰጭም ነሽም የሆነ ለማለት ነው። ኢየሱስ ክርስቶስ ነው እንደዚህ የሚለው። ከዚያ ቀጥሎ ቁጥር 9 ላይ ስትደርሱ ይቅርታ 8 ላይ ስራህን አውቃለሁ ይላል። ደህና ዋላችሁ። የኔና የእናንተ ስራችን ምንድን ነው? ታላቁ ነቢይ ቅዱስ ዮናስ ስራ ምንድን ነው ሲባል ስራዬ ምንድን ነው አለ? እግዚአብሔር አመልካለሁ፣ ሰማዩንና ምድሩን የብሱንና ባህሩን የፈጠረውን እግዚአብሔርን አመልካለሁ። እኛ ስራችን ምንድን ነው? የከንፈሩን ሳይሆን የእውነቱን ስራችን ምንድን ነው? ደህና ዋላችሁ። የሚታወቃሉ ሁላችን በጋራ እኩል ምንሰራት አንዲት ስራ አለች። ምንድን ናት? እሷ ኃጢአት አይደለም? ንገሩኝ እንጂ በቃ ስራህን አውቃለሁ ብሎ እግዚአብሔር ሲናገረን አያስፈራም? እሱን ስራህን አውቃለሁ የሚለው ቅድስናውን በጎነትን ነው። እኛን ደግሞ ስራችሁን አውቃለሁ። መቼም ወጥተንም ወርደንም ይሄ ኮሮና ቫይረስ የሚባል ሄዶ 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 መጨረሻ ላይ ፈተናነቱ ለቤተክርስቲያን እየሆነ ሄዷል።
ለቤተክርስቲያን ይሁን ይሄዳል። ሰሞኑን እየተደረጉ ያሉ ነገሮችን ተመለከታላችሁ አይደል? በሰባኪነት ደረጃ ያሉ ሰዎች ሁሉ እያሉት ያለውን ነገር እየጻፉት ያለውን ነገር ሁሉ እየሰማችሁ ነው አይደል? እዛ ፕሮቴስታንት ጓዳ ሲባል የነበረው ነገር እኛ ቤት መጣች እኮ በኮሮና ምክንያት ያው በሰባኪ አንደበት እ እዛ ካቶሊኮቹ ጋር አንድ ካቶሊክ ቄስ ተመራማሪ ነኝ ብሎ በቀደም ለት የሰጠውን ነገር ያነበብኩኝ የጻፈውን ነገር ያጸይፋል። ሚገርማችሁ እሱ እኮ የሃይማኖት ጉዳይ ተመራማሪ ተብሎ ነው። ፈተናው ከፕሮቴስታንት ወደ ካቶሊኮ ከካቶሊኮ ወደ ምስራቅ ኦርቶዶክሶች ሄደና አሁን ምስራቅ ኦርቶዶክሶች ላይ ውዝግቡ ሆነ። እንቁረብ ወይስ ይቅርብን? ስንቆርብ ኮሮና ቫይረስ ቢተላለፍብንስ? ይሄን ይቀር ሌላ ምን ቀር? በአዋጅ በተመሳሳይ መጠጫ ጸበል እንዳጠጡ ተብለናል አይደል? ለና አላችሁ ተብለናል አይደል? አዎ ይዘፈን ዳር ዳር ተውስክስታ የጸበል መጠጫ ቫይረስ ካስተላለፈ ማለትም ጸበሉ ቫይረሱን የማጥፋት አቅም ከሌለው ጸበሉ ጸበል አይደለም ተራ ውሃ ነው ማለት ነው። ወጡ ሰባት ምን ቀረ? መስቀል አትሳለሙ ቫይረስ ይተላለፍባችኋል ተብለናል አይደለም? በይፋም ባይሆን በየፌስቡኩ እንደው ደና ልባም የሚመስሉ ሰዎች ሲናገሩ ያየን ነው አይደለም? አንድ መስልንገራችሁ ይሄ ፈተና ሰዓት ነው። 99 ጊዜ ብትጠነቀቅ እግዚአብሔር ከወሰነብህ ነገር ማምለጥ አትችልም። ይሄ የሰው በትር አይደለም። አትጠንቀቁ ይያልኩ አይደለም፣ ደግሜ ደጋግሜ ላለሁ እጃችሁን ታጠቡ። ደግሜ ደጋግሜ ላለሁ ንጽህናችሁን ጠብቁ። አሁንም ላለሁ ሐኪሞችን ማማከር ቸል አትበሉ። የጥንቃቄ መልእክቶችን ሁሉ ስሙ። ለንሰማው የማይገባን ጥንቃቄ ግን ከእግዚአብሔር ጋር የሚለያየን ነው። ሰሞኑን ፌስቡክ ላይ የሚመላለስ አንድ ተደጋጋሚ የማየው አንድ ነገር አለ። አምናለሁ እጠነቀቃለሁ ደንቆሮ አምናለሁ ትለኛለህ። መቼን ያመንክ ደግሞ ታምናለህ እንዴ? ደናዋላችሁ ታምናላችሁ እንዴ? ማንም ያምናል እንዲህ ብሎ የሚናገር እንዴት ያለ ድንቁርና ቢሆን! በጣም ትልቅ ሰባኪ ነው ይሄን ሐሳብ የጀመረው። ደንቆሮ በሉት አምናለሁ ይላል። መቼ አምነህ ብታምን ኑሮማ ችግሩን ተመልሰው ነበር። የጸሎት እግዚአብሔር ስለ አምስት ሰዎች እንኳን በአዲስ ኪዳን በብሉይ ኪዳን ይቅር ይላል እና ይቅር አታሰኘንም ነበር? የሚያምን ሰው የሰናፍጭ ቅንጣት ታክል እምነት ያለው ሰው ተራራ ያፈልሳል፣ ሾላ ይነቅላል። ተው እንጂ ለሚያምን ሁሉ ይቻላል ይላል። ታዲያ ሁሉ ከተቻለ ቫይረሱን አታጠፋልንም ኖራል? አምናለሁ መጠነቀቅ እንዲህ አይነት የድንቁርና ስብከት ነው። በጣም ያናድደኝ እንዲህ ብሎ ህዝብን መግደል አለ። በስጋ ይሙት ህዝቡ ይለቅ፣ ብርቅ ነው እንዴ? አዎ አውቃለሁ። እኔ እዛ እናንተ ጋር እያወራሁ 19,000 ምናምን ሰው ሞቷል። ብርቅ ነው እንዴ? ዓለማችን ካስተናገደቻቸው አስከፊ ወረርሽኞች ይሄ በጣም ኢምንቱ ነው። ወረርሽኝ 200 ሚሊዮን ሰው ገሎ ያውቃል። ታሪክ አንጥሩ። በጣም ቀላል የሚባለው የስፓኒሽ ፍሉ የሚባለው በፈረንጆቹ 1911 የተከሰተው ከ30 ሚሊዮን እስከ 50 ሚሊዮን ሰው እንደፈጀ ባለፈው ነግሬያቸዋለሁ አይደል? 30 ሚሊዮን ሰው ቀላል ነው? የዛሬ 100 ዓመት እንዴት ነው ነገሩ? አምናለሁ እጠነቀቅ ስሎጋን አደረግከው እንዴ? የተባበሩት መንግስታት ድርጅት የሴቶች ቀን የምናምን ቀን ምን ማለት ነው? መጠንቀቁን እየነቀፍኩ አይደለም። ነገር ግን አንደኛ ጠቡ ከእግዚአብሔር ሳለ መፍትሄውን እኔ እኮ ይገርመኛል። ችግሩ በምስራቅ ያለ መፍትሄውን የትፈልገዋለህ? በምዕራብ ችግሩ ጭንቅላት ላይ ያለ ሄደህ ምንን ትታከማለህ? እግርህን። ይሄ ጤና አይደለም። ይሄ ሁሉ ችግር የመጣብን በሆኑ ጥሩ ሰዎች ስለሆንን ነው? ዓለም ስለበደል አይደለም? ስለከፋን አይደለም? እና ይሄ ከሆነ ታዲያ ከእግዚአብሔር ጋር እርቁ። እስኪ በሞቴ ንስሐንም ይሰብክ ሰው ስንት ሰው አለ? እንደው መጨረሻውን ያሳምረው ያ ወንድም ዘመድኩን ካልሆነ በቀር ማን ነው እንደው እስኪ ንስሐም ይሰብክ ሰው? ኮሮና ካገባ በኋላ ለንስሐ ታጥቆ ልክ እጅ ታጠቡ እጅ ሰባኪ ሁሉ ተሰብስቡ እጅ ታጠቡ ይላል እንዴ? እጅን ታጥበ ተርፋለ እንዴ? አሜሪካን ስለማይታጠቡ ነው እንዴ ይሄን ያክል ሰው የተያዘው? እንኳን ሰው አስፋልት ይታጠባል።
ታሪያን ስለማይታጠበው እንዲያዙ አትታጠው ይያልኩ አይደለም ግን እንዴት ሰው ወገቡን ታጥቆ ጂን ታጠብ ብቻ ይላል እሄ ሶሻል ዲስታንስ አውቃለሁ አንዱነት ልንገራችሁ ደግሜ ደጋግሜ ይላሉ እኔ ኑም አለላችሁ ቆሩም አለላችሁ ኑም አለላችሁ ድሮም ኑም ይያችሁ አይደለም ተመጡት በራሳችሁ ነው ሁለተኛ ነገር ቆሩ አለላችሁ እንዴት ከእግዚአብሔር ቤት ቆሩ ላለው አንድ ወንድም መጥቶ ፖሊስ መጥቶ እንዳያስቸግር እንጂ ምን ጉባኤ ሊበትን እንዳን ይበትን ያን ጊዜ ወደ ከራሳችን ይወርዳል እኔ ምን ልናገኝ ነው ከእግዚአብሔር ልናገኝ ነው በግድ ከበተነ በምናገኝበት እናገኛለን በግ ደረጃ ግን ያኔ ማድረግ መብት የላቸው አንደኛ በሃይማኖት ጉዳይ ላይ ጣልቃ መግባት አይችልም መብታችን ሁለተኛ ነገር በሀገር ህግን ብንመለከተው ስቴት ኦፍ ኢመርጀንሲ ወይም አስቸኳይ ጊዜ አዋጅ ካላወጁ ወይ ስቴት ኦፍ ጁዶ ካላወጁ በቀር እንደዚህ እንኳን የቤተክርስቲያን መንገድ ላይ ተሰበሰበው ሰው መበተን አይችልም ምክንያቱም የሰው ሰባዊ መብት መጋፋት ነው ያን ከፈለጉ ስቴት ኦፍ ኢመርጀንሲ ያስፈልጋል እሱ ብልጥግና ምናምን ይያል ሲሰበስበል ሊከረም እስከ ትናንት ድረስ እኛ ግን አንዱነት እንዳትረሱ እዚህ ምን መጣው እግዚአብሔርን አመነነው እግዚአብሔርን ስናምነው እንደ ሰለስቱ ደቂቅ መሆን አለበት እሱን ተስፋ አድርገን እምነታችን ህጸጽ ያለበት እንደሆነ እርዳን ይያለ ቅዱሳን ሐዋርያት በሉቃስ ወንጌል ምዕራፍ 9 ላይ እምነት ምን በልልን ጨምርልን እንዳሉት ጨምርልን እኛ አማኞች አይደለም ለማመን ጥረት ምናደርግ አሁንም ያደረግነው ያለው ለምን ምንድነው የአማኝ ጥረት ነው ለማመን ጥረት ያደረግን አምናለሁ ተነቀቃለሁ አይደለም ሰለስቱ ደቂቅ ሲያምኑ እንዴት ነው ሃሎ አምላክነ በሰማይ ዘፈጠረ ከአከው ከያነ ወውቱ ያድነን አንተንም እኛንም የፈጠረ አምላካችን ወዴት አለ በሰማይ እሱ ያድነናል ቀጥሎ ምን አለው ባያድነን እንኳን አንተ ላቆንኮ ምስል አንሰግድ ባድነን እንኳን ማዳን ፈቃዱ ላይሆን ይችላል እግዚአብሔር ሁላችን እዚህ ተቀመጥነው ኮሮና ቫይረስ እንዲይዘን ያምላክ ፈቃድ ሊሆን ይችላል ፈቃዱ ከሆነ ክብራችን እንጂ ውርደታችን አይደለም ነገር ግን ቫይረሱ የሚይዘን ከውጪ አስፈላጊውን ጥንቃቄ ሳናደርግ ቢሆን እሱን ወዲያ ለእግዚአብሔር ክብር ብለን በመናደርገው ነገር እንዴ የቅዱሳን ህይወት ክርስትና ታዲያ ምንድነው ሲመች ነው እንዴ ዛሬ አንድ ትልቅ የምትባል ሴት ኢንተርቪው እየተደረገላት እንደ በቤተ ክርስቲያን ደና የምትባል ሴት ኢንተርቪው ተደረገ ተሰማት እናለች ለዚ ቫይረሱ እስኪቆም ቤተ ክርስቲያን መሳለምን መቆም አለበት ለምን ሲባል ይደው የሚሳለምበት ቦታ ላይ ቫይረሱ ይተላለፋል ተመሳሳይ ቦታ ላይ ሰው ስለሚስም እንግዲህ ሰው ቤተ ክርስቲያንን እምን አለን ምንላት ሲመችን ነው እግዚአብሔርን እናመልከው ሲስማማን ነው እንዴ ቫይረስ ሲኖር አንቆርብም ስጋው ደግሞ አንቀበልም አንሳለምም ኪዳን አናደርስም ጉባኤ አንማርም በተመቸ ጊዜ ግን ይደረጋል ሰውት እንግዲህ እንደው በእውነት ሁላችንም በእያንዳንዱ በግል ህይወታችን ማስተዋል አለብን እኔ እዚህ ምጣራችሁ በሳይንሳዊ ልከታ አንዱ ለሰው እንኳን በዛና በዛ ቢኖርበት እንደሚተላለፍ ግልጽ ነው ግን ሁለት ነገር ተስፋ እናደርጋለን አንደኛ እግዚአብሔር መንፈስ ቅዱስ ስለ ደካማነታችን ይገታል ይችላል አይችልም እዚህ የመጣነው ለምንም ጉዳይ አይደለም ማንም ሸጣን ነው የመጣነው ስለዚህ ፈቃዱ ከሆነ ይከላከልልናል ምንድነው እኛ በመንከላከልበት እንከላከላለን ለውጪው እኛ እናደርገው ለቤቱ ደግሞ ማን ያደርገው ባለቤቱ ያደርገው ግን ከቤቱም ሆኖ ባስፈልግ የተነቃቀ ማድረግ ይችላል ይችላል ለምሳሌ የጤና ስሜት የማይሰማ ሰውና ራሱን የሚጠራጠር ሰው ካለ ለወንድሞቼ ብሎ በፍቅር ሊቀር ይችላል እኛ ደግሞ ስለ ፍቅር ትምርቱን ቀርጸን እንልክለታለን ምን ችግር አለ እንዴ አይነት ፍቅር ካለ እንዴ ሊደረግ ይችላል አንዱ ጥንቃቄ ማለት እሱ ነው ሁለተኛ ነገር በማንኛውም ሰዓት እዚህ ሆነን ስንስ አፍን ይዞ መሳል ችግር የለው ያስቀየማን ወትሮንም እኮ አፍ ከፍቶ ይሳላል እንዴ እንደው ቫይረስ ባይኖርስ ለምንድነው አፍ ተከፍቶ ሰው ሲስል ምራቅ እኮ ያረጥባል አይደል መጥቶ ይረጫል ብዙ ጊዜ ገጥሞን ያቃል እኮ ስለዚህ እዚህ ምን መጣው ቫይረሱ እግዚአብሔር እኛ ያቅማችን ተጠንቅቀን ግን ከደጁ አንቀርም ከአገልግሎቱ አንቀርም ከአምልኮቱ አንቀርም ጸበሉን እንጠጣለን በመስቀሉ እንታሻለን
መስቀሉን እንሳለማለን፣ ስጋውን ደሙን እንቀበላለን። በዚህ ምክንያት አይዘንም እንጂ ቢዘን ደግሞ ፈቃዱ ነው። እግዚአብሔር ይመስገን ከማለት በቀር ምን እንላለን? ምንም በቃ። ወንድሜ አንዱ ለትም ነገር ምክንያት ለማሳጣት ያክል ነው ንጽህና ምናምን የሚባል እንጂ ንጽህና እርግጠኛ ነኝ ጠቡክ እግዚአብሔር ስለሆነ አያጠርጠንም። እርግጠኛ ነኝ ደጋግም የምነግራቸው ይሄ ኮሮና ቫይረስ እኛን መፈተኛ እና ምናልባት የሚጸጸት ልብ ካለ ወደ ንስሐ መመለሻ መንገድ። የማን ስልክ ነው የሚጮህ? እሱ አካባቢ ያሉ ስልኮችን አነሱ። ስልኮቻችሁን በመጀመሪያ ደረጃ ከሳይለንት ሳይለንት ከዛም አልፎ ፍላይት ሞድ ብታደርጓቸው ተመራጭ ይሆናል። አማራጭ እሱ ይመስለኛል። እግዚአብሔርን ሲያመጣ አሁን ከአሜሪካን ልጆች ቪዲዮዎችን ይልኩልኛል። ቪዲዮዎቹ አንዳንዶቹ የመንግስት ባለስልጣናት ለምሳሌ ስቴት ገቨርነር ሆኖ ወይም የአሜሪካ የአንዱ ግዛት አስተዳዳሪ ሆኖ ጌታ ሆይ ድረስልን ሲል የሚያሳይ በዚህ እነዚህ ብቻ አለ አይደለም። እነዛ የናቁትን ያቃልሉትን መንፈሳዊ ነገር ዞሮ ሲናፍቁትና ተስፋ ሲቆርጡ ሲያዩ የሚፈለገው ይሄ ነው። እግዚአብሔር አንድም ሊፈትነን አንድም ልባችን በንስሐ ከተመለሰ ሊምረን ያመጣው እንጂ ደግሜ ደጋግሜ እንደምነግራችሁ ይህንን መቅሰፍት ብላችሁ እንዳትቆጥሩት። ደህና ዋላችሁ። ይሄ መቅሰፍት አይደለም። አይ ምናምን ብሎ አካኪ ዘራፍ የሚል ሰባኪ ካለ ደህና አደርጉት። እንደ መጽሐፍት መጽሐፍት አሉ። መጽሐፍ ጠቅሶ መነጋገር የሚፈልግ ካለ እንደ አበው ወድቀው መከራ የሚቀበሉ ብዙ አባቶች አሉ። እውነቱን የምናገኝበት መንገድ አልጠፋም። አስተዋይ ነው የጠፋው። ስለዚህ ወጣም ወረደም በዛም ብሎ በዚህ ምንም ነገር አያደርግም። እግዚአብሔር በቃ ሲለው ምክንያት ያመጣል። ወይ መድኃኒቱ ክትባቱ ተገኘ ይባላል፣ ወይ የሆነ ነገር ይፈጠራል። እግዚአብሔር እሱ በረቂቅ ስልጣኑ የሆነ ነገር ያደርጋል። ስለዚህ አደራም ብላችሁ አሁንም ቢሆን መስቀሉን እንሳለም፣ ጸበሉን እንጠጣ፣ የእግዚአብሔርን ደጅ እንሳለም። ጉባኤ ላይ እኔ ኖም አትምጡም አልልም። እኛ ግን እግዚአብሔር እስከፈቀደው ቀን ድረስ አለን። ወይ በጉልበት እስኪያስወጡን ወይ ደግሞ አይታወቅም፣ ነገ ከነገ ወዲያ ዮርዳኖስ ኮሮና ያዘው ትምህርት ትሰማለህ። በቃ ከጠራጠራ ነው ትሄዳለህ፣ አለቀ። ከዳንክ ትድናለህ፣ ከሞትክ ትሞታለህ። እግዚአብሔር ለንስሐ ሞት ያብቃል፣ አሟሟታችን ያሳምረው እንጂ ይህንን ያክል ጽንፍ የተሄደበት መንገድ እኔ አልደስ አላለኝ። አባቶችንም ትናንትን በቀደምም በአባቶች ስል ተራ ሰው እንዳይመስልሽ ከአንተ አስር እጥፍ ሰባኪ ነኝ ከምትለው ከአንተ ከለፍላፊው ከኔ ብጤው አስር እጥፍ እውቀት ያላቸው ተጋድሎም ያላቸው አባቶች ናቸው። እንዲህ ብሎ አላፊ አግዳሚው ጋር የምናወራ እንዳይመስልን፣ ዝም ብለህ የዩቱበር ጋር የምናወራ እንዳይመስልን። ብዙ ነገር አለ። ተው ተው እያሉ ብሎ ብሎ ከአቅም በላይ ሲሆን ግን እግዚአብሔር ያውቃል። ስለዚህ ስራህን አውቃለሁ። ስራችን አምልኮት እግዚአብሔርን ማጥፋት ይሁን ነው። ምስራቅ ኦርቶዶክሶች እንደደረሱበት ነገ መጥቶ ትውልዱ ኮሮና ቫይረስ ካለፈ በኋላ እሱ በጠጣበት አልጠጣም ብሎ አንድ ወጣት ቢለህ ምን እንደምትመልስለት ምን ልትለው እንዴ? ለምን እንደዚህ ትላለህ ነው እንዴ? ትናንት ብለኸኛል ነው ወይስ ኮሮና ብቻ ነው የሚያስተላልፍ? ደህና ዋላችሁ። ከኮሮና ውጭ ተላላፊ በሽታ የለም እንዴ? ሞልቶ የለም። ሌላውን እና እስካሁን ስትጠጣ ይኖረው ተሳስተናል ማለት ነው። እስካሁን ድረስ በጣም ብዙ ሰው በዚህ ተጠቅቷል ማለት ነው። እና ጽንፍ ውስጥ አንዴ እባካችሁ እባካችሁ፣ እኛ እኮ ምንም አላለም። አሁን ይህን ሲሰማ ሰው ምንድን ነው የሚለው? አንዱ እዛ ፌስቡክ ላይ እንደዚህ አይነት ነገር ጻፍ ብሎ ሙልጭ አድርጎ ሰደበኝ። እኔም የእሱን ስድብ ተውት፣ ችግር የለውም። ከእሱ በላይ ያሳዘነኝ ምላሽ ብሎ የእኛ ልጆች የጻፉት የምላሽ ስድብ አሳዘነኝ። ከእሱ ማን ከፉ? የእኛ ልጆች ከፉ ለእሱ ስድብ ምላሽ። ምን አለን እኛ? ሳይንሱ የሚለውን ጥንቃቄ በሙሉ እናድርግ። ከአንድ ነገር በቀር ከአምልኮት እግዚአብሔር በቀር ሁሉንም እናድርግም። በቃ ይሄው ነው። ስራህን አውቃለሁ አለው። በአገልግሎት የሚተጋ ደግ ሰው ስለነበረ ቀጠለና፣ እነሆ በፊት የተከፈተች ደጅ ሰጥቻለሁ። እችን የተከፈተች ደጅ ሊቃውንት ሲተረጉማት ሁለት ናት ይላሉ። አንድ አገልግሎት፣
ሁለት ስብከት ናት። አሃ ስብከት አገልግሎት አይደል ቢሉ ከስብከት ውጪ ብዙ አገልግሎት ስለአለ ነው። ዋናው አገልግሎት የምትባል ምን እንደሆነ ታውቃላችሁ? ምጽዋት ናት። ሰምታችሁኛ? ምንድናት? አሁን ስታስቡት በዚህ ወቅት ኮሮና እያልክ ለራስ ትጫዋለ እንጂ ነዳያን ትዚሉና የቆሎ ተማሪዎች ያብነት ተማሪዎች ትዚሉና አረጋውያን የወደቁ በየቦታው ትዚሉና ይሄ እኮ ነው አንዱ የተከፈተ ደጅ እኮ ነው ለጽድቅ የተከፈተ ደጅ። እኔ የሚገርማችሁ ትናንት ሞሪንሆ ለንደን ከተማ አረጋውያንን ጎበኘ። በሚዲያ ላይ ዜናው በዜና ሆነ። ጥሩ ነው አይደል? ደህና ዋላችሁ? ጥሩ ነው አይደል? በቃ የስፖርት ዜና የምትወድ ሰው ይሄን ካየ እሺ፣ ቢያንስ እንደው ቅዱስ ያደረጉትም ይቀር፣ አባቶች ያደረጉትም ይቀር፣ እንደው የኛ መምህራን ደጎች ያደረጉትም ይቀር፣ እንደው እናትና አባት ያደረጉትም ይቀር፣ ሞሪኖ ያደረገው ያቅታል? ደህና ዋላችሁ? ሞሪኖ ማሰልጣኝነት ይበልጥሃል እንጂ በቅድስና በበጎነት ይብለጥህ። እሱ ቢያንስ ያደረገውን አድርግ እስኪ። እንደውን እሱን ሰውየውን ለምሳሌነት ልጠቅሰው ፈልጌ አይደለም፣ እንደው ሚዲያ ላይ አይቼው ገርመኝ ነው። ሁለተኛው ስብከት ናት። ደጇን ያችን ደጅ ከፍቼልሃለሁ ሲለው ነው የተከፈተች ደጅ በፊት ሰጥቼሃለሁ ሊዘጋት የሚችል የለም ይላል። የእግዚአብሔርን ደጅ አገልግሎትን ወንጌልን ሊዘጋት የሚችል የለም። ይቀጥልና ኃይል ጥቂት ቢሆንም ቃሌን ጠብቀሃል አለው። ኃይል ምንድን ነው አለው? ጥቂት ቅድምም ብያቸዋለሁ። እድሜው ምንድን ነው? ሽማግሌ ነው፣ አረጋዊ ነው፣ ሽማግሌ ነው። ኃይል ጥቂት ቢሆንም ቃሌን ጠብቀሃል አለው። አውጣይ ግሩም እኮ ነው፣ ያስደንቃል። ምንን ጠብቀሃል ንገሩኝ እንጂ። አያችሁ፣ በማቴዎስ በዮሐንስ ወንጌል 14:15 ላይ መሰት አፈቅሩን ይቀቡ ትእዛዜ፣ ብትወዱኝስ ምንን ጠብቁ ትእዛዜን። አያችሁ፣ ፍቅሩን የገለጠ ስለሆነ ቃሌን ጠብቀሃል፣ ኃይል ደካማ ቢሆንም እንኳ ስሜንም አልካድክም አለው። አሁን ብዙዎቻችን የእግዚአብሔርን ስም የካድን አይመስለንም፣ አይደለም? የእግዚአብሔርን ስም መካድ ምን ይመስላችኋል? እግዚአብሔር ስሙ ተጠርቶ በእግዚአብሔር የተባልነውን ነገር እማናደርግ፣ ስለ እግዚአብሔር እየተባለን የማንራር፣ ከዚህ በላይ ስም መካድ አለ? እሱ ብቻ አይደለም። ህጉን ትእዛዙን ስራዬ ብሎ መጣስ ከክህደት ይተናነሳል? አመፃ ይባላል። ሆን ብሎ የሚሰሩት አለ። ስሜን አልካድክም። ከዚያ ቀጥሎ እነሆ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጣለሁ፣ እነሆም መጥተው በእግር ፊት ይሰግዱ ዘንድ እኔ መሆን እንደወደድኩ ያውቁ ዘንድ አደርጋቸው ይላል። በወቅቱ አንዳንዶቹ ከአለማመን ወደ ማመን እንዲመጡ በእሱ ስብከት በእሱ እጅ መጥተው ከእግሩ ስር እንዲሰግዱለት እግዚአብሔር ፈቃዱ ስለነበረ። ከዚያ ቀጥሎ ግን ቁጥር 10 ላይ ዋና የትምህርታችን ርዕስ ማጠቃለያው ይሄ ነው። የትዕግስቴን ቃል ጠብቀሃልና። የትዕግስት ልብ በሉ፣ የትዕግስትን ሳይሆን ምንድን ነው የሚለው? የትዕግስቴን ይላል ጌታችን ራሱ። ምን ያህል እንደታገሰን ባለቤቱ ነው የሚያውቀው። ዓለም ምን ያክል አመፃ እንደሞላባት እንኳን ሌላ አልፎ ተርፎ ቤተ መቅደስ ድረስ ዘልቆ የገባው አመፃ ስንትና ስንት ነው። ዓለም እኮ ገና አልተነፈሰችም። በነገራችን ላይ ዛሬም ጭፈራ ቤት እኮ የሚጨፍሩ ሰዎች አሉ። እግዚአብሔር ቸር ነው። በኮሮና ቫይረስ አሳቦ ጭፈራ ቤት ሁሉ ይዘጋ አላለ? አሜሪካ ተዘጋ፣ አውሮፓ። አይ አምላክ! እነዚያ ጭፈራ ቤቶች ትናንት ምን እንደነበሩ ታውቃላችሁ? የፕሮቴስታንት ቸርች ቢያንስ ተዘጓሁ። ኢትዮጵያም አሁን ምን አዋጅ ወጣ? አማራ ክልል ላይ ሰምቻለሁ። ምን ይዘጋሉ? ጭፈራ ቤት ይዘጋ። አይ መድኃኒዓለም! አይ ለዚህ ሲባልስ ኮሮና በኖረ ትንሽ ስርዓት እንዲህ ሰው እዳ ገባን እኮ። ካልቆነጠጡት የማይገባው ትውልድ ሆነ። የንታ በቀደም ሲያስተምሩ አልነበራቸውም። ወድ የቀድሞ ዘመን ምልክትና መልእክት ጥቅሻ ናት። በአይን ነው ፍጥጥ ሲያደርጉ ነው። ዛሬ እንኳን ጠቅሰው ድንጋይ ወረወረህበት የማይሰማህም። ማስተዋል እንደው በእውነት ጌታችን ትዕግስቴን የትዕግስቴን ቃል ጠብቃል አለ። አንድም ለእኛ ከሆነ የእግዚአብሔር ትዕግስትን እንድናስተውል፣ ለእርሱ ግን የትዕግስቴን ቃል የሚለው ወበትዕግስትክሙ
ታጥሪው አለነፍስኩሙ ሰውነታችሁ ነፍሳችሁን ገንዘብ የምታደርጓት በትግስታችሁ ነው። እንደገና ወዘአዝለፈ ትግስቶ ውእቱ ይድህን በማቴዎስ 24 ሰሞኑን ደብረ ዘይት ነው አይደል? የጌታችን ዳግም ምጽአት ጌታችን ታዲያ ምን አለ? በመጨረሻ የሚድን እስከመቼ የሚጸና? እስከመጨረሻው የሚጸና የሚታከስ እርሱ ይድናል። ለዚያ ነው ትግስቴን የትግስቴን ቃል ተጠብቃልና። ስለዚህ እኔ በምድር ያሉትን ሁሉ እፈትናቸው ዘንድ በዓለም ሁሉ ከመጣ የፈተና ሰዓት እጠብቃለሁ አለው። አለኒ አንተ ትግስትን ገንዘብ ስላደረክ አንተ የትግስት ሰው ስለሆንክ አንተን ስላመለክ በዓለም ዘንድ ከመጣው ፈተና አቅበከ እምነ ሰዓት መንሶት ከፈተና ሰዓት እጠብቃለሁ ከመከራ ሰዓት እጠብቃለሁ አድንሃለሁ እታደጋለሁ አለ። ፈተና ምንድን ነው የሚለውን አታስተውስ መዘኛው ጉባኤ ስንነጋገር ፈተና ማለት ወይም መንሶት ወደ ፈተና አታገባና ማለት ፈተና ይምጣብን ማለት አይደለም። ፈተናማ መምጣቱ ግድ ነው። ወደ ፈተና አታገባና ማለት ወደማንወጣበት ፈተና አታግባን ወደነማንችለው ፈተና አታግባን ይሁንን ብለን ራሳችን ወደምናመጣው ፈተና አታግባን። ዋናው ግን ወደ ፈተና አታግባና ማለት ከድፍረት ኃጢአት ተጠብቀን ማለት ነው። ቅዱስ ዮሐንስ አፈወርቅ ምን አለ? ኢታብ አንነው ስተመንሱት ወደ ፈተና አታግባን መንሱትኬ ተመጥቶ ተስጋሁ በድፍረት ወደሞ ዘነ ለፍርሃት እንዘቦ ላይ ሊሆን ነው ረሃጥያት። ፈተና ማለት በድፍረት በጌታ ስጋ ወደሙ ላይ የማይገባ ነገር መስራት ወይ ሰው በድፍረት ንስሐ ሳይገባ ወደ ስጋ ወደሙ ሲቀርብ ነው ይላል። ይሄ ነው ፈተና ማለት። ፈተና ማለት ማትወጣበት መጥፊያ ማለት። ከፈተና ጠብቃለሁ ማለት ፈተና ውስጥ እንዳትገባ አድርጋለሁ ማለት አይደለም። ወደ ማትወጣበት ፈተና አላስገባም በገባህበት ፈተና ሁሉ ማውጫውን ሰጣሃለሁ። አንድም ከድፍረት ኃጢአት እከለክልሃለሁ እጠብቃለሁ እታደጋለሁ ሲለው እታደጋለሁ አድንሃለሁ አለ። ያውም ከምንድን ነው የሚለው? ከምትመጣው። እኔ ርሱን የፈለኩት ለዚያ ነው። እየመጣ አይደል አሁን ደሞ ከሚመጣው ደሞ እኮ ይመጣል። በነገራችሁ ላይ ኃጢአት ነው የሚያስፈራ መከራ ነው የሚያስፈራ? እንዴት ዋላችሁ? እንዴት ዋላችሁ? ኃጢአት ነው የሚያስፈራ ወይስ መከራ? ኃጢአት ነው አይደለም? ለዚያ ነው ሲብ ጸጋ ዲያቆናት ታውቃላችሁ ባለፈው ያልኳችሁ ሲብ ጸጋኪ ኦ እግዝእቴ ማርያም ዓለመ ስጋ ሐላፊ ዜማውንም ያውቀዋል ከመቆስ ለበለስረ እንበለ ንጹሕ ምንኩስና እንበለ ፍቅር ወትሕትና እግዚአብሔር ያምር ልቡና ልተወው ይሄን አልተርጉመው ለመነኮሳት ስለሆነ ይቅር። ከዚያ ቀጥሎ የሚያመጣው ግን በዘመኑ ይመስላል። ይሄኛው ሲብ ጸጋኪ ዓለመ ስጋ ሐላፊ መቼ መቼ መሰለ የሚባላቸው ሰው ሲሞት እና እንዳሁኑ ዘመን በመከራ ዘመን ነው የሚባለው። እና የሚጀምረው ከጳጳሳት ነው። አይቴ ሃለው ከቦራን ጳጳሳት እለይ ቀብኡ ቅባ ክህነት ወለ ያስተምሩ ቃለ ሃይማኖት ይትፍርሁ ለሞት ፍርዋ ለኃጢአት በጳጳሳት ይጀምራል። ቅባ ክህነትን የሚቀቡ ቃለ እግዚአብሔርን የሚያስተምሩ ሊቃነ ጳጳሳት የት ሄዱ? አረ ሞትን አትፍሩ ኃጢአትን ፍሩ። አይቴ ሃለው ክቡራን ነገስታት እለይት ቀብኡ
በመንግስት ወላይ ለብሶ አልባሰ ቀጠንት የተፍርሁ ለሞት ፍርህዋ ኃጢአት በእግዚአብሔር በከበሩ በጳጳሳት በአበውጭ ቅባ መንግስት ተቀብተው ቀጠንት የተባለ ቀጭን የተባለ የተልባ እግር ለብሰው በቤተ መንግስት ፍትረት ሳያጓድሉ ይገዙ የነበሩ ክቡራን ነገስታት እሬት ሄዱ። ዛሬ ሞትን አትፍሩ፣ ኃጢአትን ፍሩ። አይቴ ሃለው ክቡራን ካህናት እለይት ለአኩ ስጋ መለኮት ወለየ አጥኖ መንበረ ጸባኦት የተፍርሁ ለሞት ፍርዋ ለኃጢአት። እነዚያ መንበረ ጸባኦትን 24 ሰዓት የሚያጥኑ ስጋ አምላክን የሚፈትቱ ደም አምላክን የሚቀዱ እነዚያ ክቡራን ካህናት ዛሬ ወዴት ሄዱ? ሞትን አትፍሩ፣ ኃጢአትን ፍሩ። አይቴ ሃለው ክቡራን ዲያቆናት እለይት ለአኩ ስጋ መለኮት ወለይት ራወጹ ከመመላይት የተፍርሁ ለሞት ፍርዋ ለኃጢአት። እነዚያ እንደ መላእክት ለአገልግሎት የሚራወጡ ምእመናንን የሚጠብቁ በቤተ እግዚአብሔር ምስጢረ መለኮትን የሚላላኩ የተከበሩ ዲያቆናት ዛሬ ወዴት ገቡ? ሞትን አትፍሩ፣ ኃጢአትን ፍሩ። አይቴ ሃለው የመጨረሻ እናደርገው ደናግል ወመነኮሳት ንብረቶሙ ገዳማት ሲሳዩሙ አመልማላት ይትፍርሁ ለሞት ፍርዋ ለኃጢአት። እነዚያ ደናግል መነኮሳት መኖሪያቸው ገዳም ልብሳቸው ምግባቸው ቅጠል የነበሩ የት ሄዱ? የተፈረሁ ለሞት ፍርዋ። ሞትን አትፍሩ፣ ኃጢአትን ፍሩ፣ ኃጢአትን ፍሩ። ታዲያሳ ምን ነው የሉምን ወቀስክትሉኝ እንደሆነ ክቡራን ደጋግ ሊቃነ ጳጳሳት ዛሬም አሉ፣ ተስፋን ቆርጥም። ደጋግ ካህናት ደጋግ ዲያቆናት አሉ፣ ደጋግ መነኮሳት አሉ። አይቴ ሃለው ምእመናን ወምእመናት ደግሞ አለኩ። ለምእመናንም ሰዓት አለ መጨረሻ ላይ ተመከሪ ነፍስየ በምድር ስደት በሰማይ እሳት ዳግማይ ሞት ቅድመ ፈጣሪ ሀፍረት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት በምድር ወበሰማያት በባህር ወበቀላያት ለዓለመ ዓለም አሜን። ዲያቆናት እንዲህ ያለ ሲብጽጋች አንዳንድ ቀን ጣል አድርጉት። እሺ ያላጠናችሁ አጥነታችሁ ጣል አድርጉ። አለች የሰንበት ደግሞ አንድ ቀን እንላታለን። ሌላም አለ ብዙ አይነት ነው እኮ አባቶቻችን ሊቃውንት ድርሰታቸው። ዋናው ትልቁ ነገር ዋናው ትልቁ ነገር ከሚመጣው ነገር መዳን የሚቻለው የእግዚአብሔር ሲኮን ነው። የእግዚአብሔር መሆን ማለት ደግሞ እግዚአብሔርን የሚያስቀይመውን ነገር ነው መፍራት እንጂ የሚመጣውን አይደለም። መከራውማ ነቢያትን ነቢያት፣ ሐዋርያትን ሐዋርያት፣ ሰማዕታትን ሰማዕታት ያደረጋቸው ምኑ ነው? መከራው። ሊቃውንትን ሊቃውንት ያደረጋቸው፣ ጻድቃንን ጻድቃን፣ ደናግልን ደናግል፣ መነኮሳትን መነኮሳት ያደረጋቸው ምኑ ነው? መከራው። መፈራት ያለበት መከራው ሳይሆን ኃጢአቱ ነው። መጀመሪያውን መከራውን የሚጠራው እኮ ኃጢአቱ ነው። ስለዚህ ጌታችን
አንኒ አቅበከ እምነ ሰዓተ መንሱት እኔም ልትመጣ ካለችው የፈተና ሰዓት የፈተና ጊዜ የፈተና ሁኔታ እጠብቃለሁ ግን እንደዚያ እንዲሆን ቃሌን ጠብቅ ትግስቴን ማለትም ታገስ ያልኩን ቃል ጠብቅ ብሏል እግዚአብሔር አምላካችን መታገሱን ይስጣል የመጨረሻ በዚህ ጉዳይ ላይ እንዲህ ካለው በኋላ ቁጥር 11 ላይ እነሆኔ ቶሎ እመጣለሁ ማንንም አክሊልን የሚወስድብ እንዳይኖር ያለህን አጽን ተጠብቅ ያለህን ጸሎትም ያለህን ጠብቅ ስግደትም ያለህን ጠብቅ አምልኮም ያለህን ጠብቅ ንስሐንም ያለህን ጠብቅ ያለህን አጽን ተጠብቅ በቶሎ እመጣለሁ ማንንም እንዳይወስድብ በምንም በመከር ምክንያት በበጎ መሳይ ነገር በምንም ምክንያት ይሁን ያለህን ማንንም እንዳይወስድብ አጽንተ ጠብቅ ካለ በኋላ ሲያጠቃልለው መንፈስ ቅዱስ ለአብያተ ክርስቲያናት የሚናገረውን ምን ያለው ይስማ ንገሩኝ ጆሮ ያለው ይስማ እኛ እናገራለን እግዚአብሔር በሃጣንም አድሮ ይናገራል እሱ በወደደው ይናገራል መልእክቱ ይኸው ነው አንዲት ምነግራችሁ ተስፋ አለ ምን አለ ንገሩኝ ያችን ተስፋ ምናገኝባት እንደውም ነግራቸዋለሁ በዛኛው ጉባኤ ለነበሩ አንድ ደግ ሰው ጋር እየተነጋገረን ከእግዚአብሔር ጋር ቅርበት ያላችሁ እኔስ አሁን ለትውልድ ሰው ለእግዚአብሔር ሁሉ ይጨንቀኛል አሉ። እንዴት ስላችሁ ሊምር የፈለገ በምን ይማረክ? በምን ቀዳዳ ገብቶ ይማረክ? ሁሉንም ዘጋንበት በምን ይማረክ? ቢትኛው ቀዳዳ ይግባ እና እንዴው እንደ ሰው ሰውኛ እግዚአብሔር እንደዚህ አይባልለትም እንጂ እሱም የጨነቀው ይመስላል አይባልም ለሱ በቃ እንደ ሰው ብናስበው ያስጨንቃል ሊምረን ፈልጉ በምን ይማረ ቀዳዳ እንዴ ለምረት ምትሆን ትንሽ ቀዳዳ መክፈት አለበት ስለዚህ ተስፋ አለ እግዚአብሔር አሁንም የምረት እጁን አላጠፈውም ገና ዋናው የማዓት እጁ አልተዘረጋም ስለዚህ ንስሐ ንግባ እግዚአብሔር አምላክ ለንስሐ ሞት ያብቃን አማማታችን ያሳምረው ሌላ ምን እላለሁ ያ ሰባቱን ቀን ዝክረ ቅዱሳን እናንሳና እንጨርሳለን ዛሬው እግዚአብሔር ፈቅዶ ቶሎ ልንጨርስ ነው ዛሬ የተገኘነው መጋቢት 16 ቀን ከሆነ ዘንዳ ወደ ኋላ እንመለስና ከ9 ጀምሮ ያሉት እና ያለን 9ን ተመልክተናል ለቅዱስ ኩትንን በ10 እጸ መስቀሉ ነበር እስቲ ትምህርተ መስቀል እንደዚህ ስሩ ትችሉበት አላችሁ ይሄው ከፋድርጉት አይዟችሁ ወደ ኪሳችሁ ከተጣጥባሉ እኛንን ብር ወደ ኪሳችሁ መፈልቅን ከተላችሁ ከፈለጋችሁ አራያ ትምህርት መስቀል መስቀል አይደል መስቀል ኃይልነ በሉ እስቲ መስቀል ጽንዕነ መስቀል ቤዛነ መስቀል መድኃኒተ ነፍስነ አይሁድ ክህዱ ሲኦል ወረዱ ننسى آمنا ننسى آمنا ولا آمنا بحيل مسقلو دهنا ولا آمنا بحيل مسقلو دهنا موغس مسقلو وهاب ترديئتو وطرة يحلو مسلينا لعالم عالم تبارو ايه امنت عجل مسقل حيل عجل قدس باولوس من عالم በቆሮንቶስ አንደኛ ቆሮንቶስ 1:17 እና 18 ላይ ስመ ነገረ መስቀሉ እበዱቱ በሐበ ህጉላን ወለነሰለለድህነ ኃይለ እግዚአብሔር ወቱ ለኛ ለዳንን ለምንድን መስቀሉን የእግዚአብሔር ምንድን ነው አለው ኃይል ነው መስቀል ኃይላችን ነው ምንለው ቅዱስ ጳውሎስ የነገረንን ይዘን ነው ኃይለ እግዚአብሔር መስቀል ጽናታችን ነው ጽናችን ነው መጽኛችን ነው የሚያጽናን መስቀል በመስቀሉ እንጸናለን ደመ ክርስቶስ በቀደሰ መስቀል ቤዛችን ነው ጌታችን መስቀሉ ላይ ነው ቤዛነቱን የፈጸመው መስቀል የነፍሳችን መዳኛ ነው ጌታ ያዳነን መስቀሉ ላይ ነው ማዳን ብቻ አይደለም መስቀሉን ለዘላለም የፍቅር በእኛና በእግዚአብሔር መካከል የፍቅር ምልክት በእኛና በአጋንንት መካከል የድል ምልክት አድርጎ ሰጥቷል አይሁድ ካዱ ሲኦል ወረዱ እኛ አመን ያመን ነው በመስቀሉ ዳነን የመስቀሉ በረከት በእውላችን ላይ ይደረብን አሜን በየትኛው ቦታ ላይ ቅዱስ ያሬድ እንዳለ በግንባርም በደረትም በክንድም በጣትም ትምህርተ መስቀል ተሸክመን ነው ምንንቀሳቀስ
እምነት ላለው ሰው አርአያ ትምህርተ መስቀል እኮ በቂ ነው። ቤተክርስቲያን ጉልላቷ መስቀል ነው። እኛም ተፈጥሯችን መስቀል ነው። ዓለም ተፈጥሯ መስቀል ነው። ባንዱ አንጻር ምስራቅ ወምዕራብ፣ ሰሜን ወደቡብ፣ ምስራቁን ምዕራቡን፣ ሰሜኑን ደቡቡን ብታዩ መስቀል። እንደገና አንጻር ቀይራችሁ መሳ ወአዜብ ሌበ ወባሂረ፣ መስን አዜብን ሌብን ባሂረን ብትመለከቱ እሱም መስቀል። እግዚአብሔር በረቂቅ ስልጣኑ የሰራው ነው። ኪሩቤል አርባዕቱ እንስሳ ቅዱስ ኢሳይያስ ልዑለ ቃል በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ ወሱራፌል ይቀውሙ አውዶ 24ቱ ካህናት ሰማይ በዙሪያው ቆመዋል ይልና በክልኤ ክነፍዮሙ ይከድኑ ገጾሙ፣ በሁለት ክንፋቸው ምናቸውን ይሸፍናሉ? ፊታቸውን፣ በሁለቱ እግራቸውን፣ በሁለቱ ምን ይላሉ? ይበራሉ። ስትመለከቱት ሁለት ክንፍ ፊት ሲሸፈንበት ወደ ላይ ነው የሚሆነው አይደለም? እግር ሲሸፈንበት ሁለቱ ሲዘረጋ ነገሩ ምንድነው? አርአያ ትምህርተ መስቀል ነው። ገና ዓለም ሲፈጠር እንደዛ አድርጎ ነው ያስቀመጣቸው። መስቀሉ የክርስቶስ ደም የፈሰሰበት ቤዛነት የተፈጸመበት ሀገራችን የሚገኝ ጉንደ መስቀሉ ጸመስቀሉ በረከቱ በድጋሚ ይደርብን። መስቀሉን ስናስብ ቅዱስ ጸመስቀሉን እማንረሳው ታላቁ ንጉሠ ነገሥት ቅዱስ ቆስጠንጢኖስ፣ እናቱ ተወዳጅ ንግሥት ቅድስት እሌኒ፣ እናታችን እሌኒ ወይም ሄለና ወይም ሄለን የሚሏት ቅድስት እሌኒ ጥሩ ምንጭ አንድም ውብ ደግ ሴት ይሏታል በግዕዝ ተርጓሚዎቹ፣ ደጊቱ እናት። እነሱን ማንሳት ግን የዛን ቀን ጻድቁ አባታችን አቡነ ተከስተ ብርሃን ዘድማ የድማ ጊዮርጊስ ኮከብ ድማ ጊዮርጊስ ወይም ደብረ ድማ፣ እኒህ ጻድቅ የአቡነ ተክለ ሃይማኖት ደቀ መዝሙር ናቸው። በአቡነ ተክለ ሃይማኖት እጅ መንኩሰው ደብረ ሊባኖስን ሲያጥኑ ኑረው ኋላ አቡነ ተክለ ሃይማኖት ካረፉ በኋላ የአቡነ ፊልጶስ ዘደብረ ሊባኖስ ደቀ መዝሙር ነው። ትግራይ አብረው ተሰደው ከዛ ከትግራይ አቡነ ፊልጶስ አባ በኪሞስን መልሰው ላኳቸው። ጎጃም መጥተው በስብከተ ወንጌል ቢያገለግሉ አንተማ በኪሞስ አትባልም፣ ስራህ ብርሃን፣ ግብር ብርሃን፣ ስትጸልይም ብርሃን ይወጣላል ብሎ ምን አሏቸው? ተከስተ ብርሃን፣ ብርሃን ተገለጠ ማለት ነው። ኋላ ከጎጃም ከዲማ አካባቢ ምንን አባረሩ? ቡላድ ወይም ሙላድ የሚሏት ዛር ውላጅ ነበረች። ዛር ሴቶች ሲጸንሱ ውስጡና የምታሰቃይ አንዳንዶቹ አሉ። እንደዛ አካባቢ ራቅ ብላችሁ ብትሄዱ ዛሬም ትንሽ ትንሽ ስሙ አይጠራል። ማን ነው የምትባለው? እሜቴ አይደል? አለቁ ብዬ ቤቱ አንዳንድ የህዳር ሚካኤል ቅዱስ ሚካኤል ይመስላችኋል የሚከበረው? በቅዱስ ሚካኤል አስታቀው ስንት ጣዖት አምልኮ የሚያደርጉ እኮ አሉ። የህዳር ሚካኤል ጃኖውን ምኑን እየለበሱ ጃኖውን ለቅዱስ ሚካኤል ክብር እናድርገው። በእውነቱ አንዳንዴ እናቶቻችን መካሪ ስለሌላቸው ያው አንዳንዴ ይስታሉ። ሁሉን ማለት አይደለም፣ አንዳንዶቹ አልፎ አልፎ ይስታሉ በጣም። ምክንያቱ ከወላጅ የተወራረሰ የአባቱ እርስና ብዙ አሉ። የታመሙ የሚገርማችሁ ነገር ያሳበዳቸው አሉ። ይህ ወላጅ ለልጅ ጥሩ ነገር ያወርሳል እንጂ አሁን ይሄ ዛሬ አወርሳ ማጉራት የሚያጎረው አለ አይደለም። ከአባት ወደ ልጅ አንድ ልጅ ጓደኛችን ነበረ፣ ይገርማችኋል። እግዚአብሔር ነፍሱን ይማር በእውነት ባጭር ተቀጨ። በ24 ዓመቱ ነው የሞተው። መተት ያውቃል። ማት ድግምት የማሳበጃ ነሽ ምንድነሽ? እና እንዴ ልክ እንዳወቁ አንተ ጥሩ ሰው አይደለ ከባህር ወገደሉ ማጠለው ስለው ይገለኛል። ውርስ ነው የፈለገው። አንደኛው ልጅ እቺ የትምህርት የምናምን ብሎ ቀማምሷል። እና ተልባ ምናምን አይጠጣም እንደምታውቁት፣ ያው ያረክስ ምንድነው ይባል፣ ምን ይለዋል ነው ይባል፣ ይሽረዋል። እና ግራ ገብቶ ለምንድን ነው ስለው እንደዚህ እስቲ እንደው በሞቴ እንደው ይሄን ጠጥተ እስኪ እስካሁን ምን አውቃል ስለው ምንም የለው በከንቱ እኮ ነው የከሰርክ። ምንም ያጠጡ ሰዎችን እስኪ ተመልክታቸው ስንት እውቀት ይዘዋል። እኔማ ቢቀርብኝ ደስ ይለኝ ነበረ፣ ግን እንዴት ላድርገው? ቢገለኝ ይሳል ይግደል። መጀመሪያ ንስሐ ገባና ተልባውን ጠጣል። ንስሐ ገባ፣ ተልባውን ጠጣው፣ አስጓጉር አስጓጉር አስዳፍኩ። አሁን ይኸው ጤና ሆነ፣ ደህና ሆነ። እግዚአብሔር ይመስገን። መቼም ሰርቶ ይበላል። ያኛው ግን ውርስ ነው፣ ክፉ አይሰራበትም እኮ የሚገርማችሁ። በጣም ጠንቃቃ ሰው ግን ደግሞ ደፍሮ ከእግዚአብሔር ዘንድ ቀርቦ ያኔ እንዳሁኑም ስላልነበረን እኛ ልጅነትም ስለነበረ እሱን ጫን ወደ ንስሐ ለማምጣት እድሉ አልነበረም። ኋላ የሚገርማችሁ በለሳ ለትምህርት ሄዶ አንቆ ገደለው። እንግዲህ እግዚአብሔር አምናት የሰማዩን ያበጅለት ነው። ይህ ቤተሰብ ነው እንደዛ አድርጎ ጦስ የሰጠው። እንደው ቤተሰብ እንዲህ አይነት ነገር ለልጁ መስጠት በጣም ከባድ ነው። እንደው አስቸጋሪ ነገር ነው እና ከወላጅ ለልጅ ተሰጠው ብዙ መከራ አለ፣ በጣም ብዙ ነገር እና ያችን አሳደዋታል
ጻድቁ ተከስተ ብርሃን ታላቅ ጻድቅ ናቸው። በ13ኛው ክፍለ ዘመን የነበሩ በረከታቸው ይደርብን። በ11 ሰማይቱ ቅዱስ ቴዎቄጤኖስ ነበር እና በጽይት እስክንድራ ብዙ መከራ ተቀበለው ለሰማይትነት ይበቁ። ሌላኛው ከ9ኙ ቅዱሳን አንዱ የሆኑት አባታችን አባ አሌፍ ናቸው። አባ አሌፍ ከ9ኙ ቅዱሳን ቀድሞ በአክሱም ቤተ መንግስት ፊት ለፊት ይታዩ ስለሆኑ አሌፍ ተብለዋል። በብዙ ተጋድሎ የኖሩ እጃቸው ያበራ የነበረ አንዳንዶቹ ቢሉ አርፈዋል፣ አንዳንዶቹም ቢሉ እረፍትስ ማለት መሰወር ነው ብሎ ተሰውረዋል የሚሉ አሉ። እሳቸውም ነበሩ የዚያን ቀን። ሌላኛው ቅዱስ ቅዱስ ባስሊኦስ ነው። እዛኛው ጉባኤ ነገርኳቸው፣ እዚህ ልድገምላችሁ። ነገረ ቅዱሳን ስታጠኑ አንዳንዴ ተመሳሳይ የሚመስሉ ግን የተለያዩ ስሞች አሉ። ባስሊዮስ በሉ እስቲ። ባስሊቆስ፣ ባስሊኦስ፣ የተለያዩ ናቸው እነዚህ ሶስቱ። አሁን ባስሊቆስ ከሆነ ከሰባ ሁለቱ አርድእት አንዱ ዲያቆናት ቅዳሴ ጎርጎሮስ ላይ አለው በእንተሉ አግብርቲከ ከመባሉ በፊት ቅዳሴ ጎርጎሮስ ላይ ባስሊቆስ ሐዋርያ ነው። ሐዋርያም ሰማይት ነው። ባስሊኦስ ሰማይት ኤጲስቆጶስ ነው። ባስሊዮስ ታላቅ ሊቅ ነው። ባስሊዮስ ዮ ከሆነ ሊቁ፣ ቆ ከሆነ ሐዋርያው፣ ኦ ከሆነ ሰማይቱ ነው። እሱም ብቻ ነው ባስሊኦስ። የሚገርማችሁ አጋኔዎስ፣ አውንድሪዎስ እና ብንዲዎስ የሚባሉ ሶስት ጓደኞች አሉት። አርሞን የሚባል ሊቀ ጳጳሳት እስራኤል ሆኖ ኑ የማይላቸውና ሹመት ሰጣቸው። ምን ጵጵስና የት ይሾማቸዋል? በአህዛብ ሀገር። በዚህ ዘመን ምሳሌ ብታደርጉት ለምን ይመስላችኋል? ለምሳሌ ለሶማሊያ፣ ለሱዳን፣ ለሳውዲ አረቢያ እንደው በተሾመላት ለሳውዲ አረቢያስ ምን ታመጣለች? ደህና ነው የምትገደል እሷ ጳጳሳት ደፍራት ነካመች አለ መሰለኝ። ሳይኖር ይቀራል። እዚያ እኮ መካከለኛው ምስራቅ ላይ ያሉት ለሳውዲ አረቢያም ይጨምራል መሰለኝ። እና ምን አላቸው? ሄዶ ሄዱና አስተምራችሁ ክርስቲያን አደረጋችሁ ተሾሙባቸው። ምንድነው ነገሩ? ሰርታ ብላ ነው። አሁን እነዚህ ቁም ይለፍልፍባችኋሉ አይደል? እናንተ ለማምጣት የደከምኩት ድካም አለ? አስተምሬ እኔ ክርስቲያን አደረኳችሁ? ለምን ከሞቀው መዝፈን እኮ ነኝ። ድካሙ ያችን ናት። ልክ አሁን አቡነ መቃሪዎስ ነው የሚባሉት የሶማሊያው እና የሀረሬ የሀረርጌው እኔ አሁን ታመው ውጭ ሄደ ነበር። እግዚአብሔር ጤናውን ይስጣቸውና የእሳቸውን ደስ ይላል። ሰው ውጭ ውጭ ሲል እሳቸው ከሀገር ቤት የሚሄድ ሶማሌ ክልል ከሶማሌም ደርበው እንደገና ደግሞ ፈተና የሚበዛበትን ምስራቅ ሀረርጌ ወይ ሀረርጌ እንደዛ ይዘው ያው ብዙ ተፈትኖ አላይታቸዋል በሽታቸው እስኪያስቸግራቸው ድረስ። በእውነት እንዲህ አይነት አባቶችን እግዚአብሔር አምላክ እድሜያቸውን ያስረዝምልን። የሚኖሩት ለራሳቸው ሳይሆን ለማን ነው? ለእኛ ስለሆነ መኖራቸውን እንወደዋለን። እንደዚህ ደግ አዛኝ የሆኑትን ነው የምንፈልግ በጣም። እና ባስሊኦስ ሰማዕትነት የተቀበለበት ቀን ነው። ታምራትም አለው። በነገራቸው ላይ ታምራት አለው። ሄዶ ሀገረ ስብከቱ ቢያስተምር የማይሰሙ እየባስ ብሎ ምን ያደርጉታል? በአንድ ስብከት አርባ ይገረፋል። ሁልጭ አድርጎ ዘርፎ አውጥቶ ዱር ጥለውት ይመጣሉ። ልክ እንደ አባ አብርሃም ገዳማዊ ሲሰብካቸው ገርፎ ውጭ ጥሉታል። ምርራ ነው፣ ዱላ አይደለም የሚመረረው። እነሱ አለመለወጣቸው እዚያ ያለቅስ ጀምር። ጌታ ሆይ እረት ምክንያት ስጠኝ፣ ጥበብ አምጣ። ቅዱስ ጳውሎስ እንዳደረገው ማለት ነው። ቅዱስ ጳውሎስ አንድ ቦታ ቢሄድ የታመሙ እንደዚህ ወረርሽኝ ገብቶ ወረርሽኝ ያዘውን በሙሉ ይሄ ያላ እንደ ኳረንታይን አድርገውታል። ኳረንታይን ዛሬ የጀመረ እንዳይመስል በቅዱስ ጳውሎስ ዘመን ሁሉ ነበር። የዛሬ 2000 ዓመት አድርገውታል። እና ሲያቸው በቃ በስጋ ከመሞታቸው በነፍስ መሞታቸው ያሳዝናል። በህመም የሚጮው ስለሆኑ ገብቶ እንዴት አድርጎ ይስበክላቸው? ጌታ ሆይ በሽታ አስጠኛልና ታማሚ ሆኖ ገባ። የእውነት አርባ ቀን ሙሉ ወየው ወየው እያለ መጮ የእውነት እያመመው ነው እኮ ነገሩ። ግን ይችለው ነበረ ወየው የሚል እንዲሰሙት። አረ ይህን ሰው አፉን ዝጉልን ይላሉ እዚያ የተኙት። በአርባኛው ቀን አረ እንደው እናንተ ኢየሱስ ክርስቶስ የሚባል የሰማይ የምድር አምላክ ክርስቲያኖች የሚያመልኩት አለ። የታመመ ሁሉ ስሙን ሲጠራ ይድናል ሲባል ሰምቻለሁ ብሎ አላቸው። አንተ አለ አይደል አርባ ቀን ምን ታንቋረረብን የሚያድን የሚሆን ራስ አትልን? እሺ እኔ ከዳንኩ እናንተ ምትላላችሁ? አሁን በጌታ በኢየሱስ ክርስቶስ አምኛለሁ ብሎ ሲነሳ አካሉ አርባ ቀን በደዌ ታስሮ ነው እንዳለ አካሉን አንጨጨው። የአካሉ ስሜት ቀጥ ዳነ። የእውነትም እኮ ታሞ ነበር። ገረማቸው። አሃ እንዴት ነው? በሉ እንደኔ አላቸው። በኢየሱስ ክርስቶስ አምነናል ሁሉ ብድግ ቢል ሁሉ ዳነ። እዚሁ አጥምቆ ጤናቸውን ሰጥቶ ወደየቤታቸው ፈሊጥ ይሏል። ይሄ ነው ሐዋርያ ማለት ይሄ ነው።
ያ ደም ቆሮ እንዳይመስል በቀደም አርጀንቲና የኮሮና ቫይረስ ቀባት አግኝቻለሁ ብሎ መከራ እነዚህ ዩኒትን ምናምን ይሁን አላቀም እየጨመረ እዛ አዲስ አበባና ሐዋሳ እንደሚነግዱት ሸቃጮች ነውረኞች ነውር ክብራቸው ሆነላቸው እ እንደነሱ ማለት ራሳቸውን ታዲያ ምን ብሎ ይጠራሉ ድንቁ ኢየሱስ ድንቅ ያደርጋል ምናምን ይላሉ ማስተዋቂያ ይሰራሉ አይደል ደና ቆርቱላ ባለፈው ነግራቸዋል እኔ ድንቁ ኢየሱስ ሲሉ እኔ አረ መጣ ለከስባቱ አቁት እት እንደው አይ አይ እናቶቻችን ምን ይላሉ እንደዚህ ሲባል አረ ደው እንስራ ማንጠልጣ ያለው ባካችሁ ይላሉ አሁን መጥተን ዮርዳኖስ ሄድ ነው ምን እንድታከብረኝ ፈልጌ አይደለም በእኔ የጀመርከው ነገ አባቶችን ትዘረጥጣለህ አዎ እኔን ማከብረ ለኔ ባይጠቅመኝም አዎ ማረግን ጠብቀ ዲያቆን ዮርዳኖስ ለተጣላኛል በግድ እኔ ሊጎዳኛል አይጠቅመኝም ላንተ ግን ተቃኝ እንስራ እንኳን ማንጠልጣያለሁ እንኳን የሰማይ ምድር ተጣሪ እና መፍትሄ ስጠኝ ብሎ አለ እግዚአብሔር ክንዱ ሲበረታ ወስዶ ያገረ ገዥን የንጉሱን ልጅ ጭጭ ሞተ ተቀበረ ኋላ በራእይ የመጣ አባቱን አባቴ ሆይ ድረስልኝ ድረስልኝ በራእይ ምንድነው ልጅ ሲለው ተቃጠሉ በጨለማ እና ምን ላድርግልህ ሲለው ደብድበው ጨጣልከው እንጂ ከሞት የሚያስነሳ ሰው ነው እሱን ለምነው ፈጣሪውን ይለምናሉ ሄደው እንደገና የደበደቡትን ቅዱስ ባስልዮስ ለምነው አመጣው ጸሎት አድርሶ ከሞት አስነሳው አገሪቱ አመነች ግን ጥቂቶቹ ሳያምኑ ቀርተው ኋላስ ወስደው ደብድበው በአደባባይ ገደሉት ሰማይትነት ተቀበለ በረከቱ ይደርብን በአስራ ሁለት ቅዱስ ድሜጥሮስ ድንግልናው የተገለጠበት በከንቱ ሲታማኑ ኋላ ድንግልናው የተገለጠበት ቀን ቅዱስ ድሜጥሮስ ተካሌ ወይን እዚያኛው ጉባኤ ታሪኩን አንስተናል የቤተ ጉባኤ ታሪክ ታውቃላችሁ ደህና ዋላችሁ የቤተ ጉባኤ ታሪክ ይገባችኋል ቢተረክ የባህር ሐሳብ መቅደም ሲነገር ልክ አንቀጹ ላይ ሲደርስ ሁለቱንም ከዚህ እናገሩታል አርማስቆስ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ ልጆቻቸውም ድሜጥሮስ ሌልተውን ይባላሉ አስቀድሞ የድሜጥሮስ አባት ይሞታል በስንክሳር እርሷን ያስቀድማል የሌልተውን አባት ሲሞት ልጅ ሌልተውንን ከ15 ዓመት በላይ አታጋባት ከ15 ዓመት በታች አታጋባት ከ15 ዓመት በላይ አታሳልፏት ለአይዛብ አትዳሯት ብሎ ሞተ ያን ጊዜ ምዕመናን ያነሱበት አረማን የበዙበት ነገር ዘመን ነበርና ለርሷ የሚሆን ደግሰው ታጣ አባቷም እንዲህ ብሎ ሞቶ ነበር ንጻ ነፍስ ከመፈርስ ንጻ ስጋ ይፈርስ ብሎ ለአጎቷ ልጅ ለድሜጥሮስ አጋባት ለማደብሲ ወብሲት ያድርሱ ብሎ ይገባችሁ ነው ነው አውቃችሁ ነው ምን ገባችሁ እስካሁን እ ለማደብሲ ወብሲት ያድርሱ ብሎ ከጫጉላ ጎጆዋቸው ተተዋቸው ሄዱ እርሷም አንተ ግብሩን ሽታው ነው እኔን ወይስ ዝምድናውን ንቀህ አለች እሱስ ግብሩንም አልሻሁት አንቺንም ዝምድናውንም አላቅ አላቃለልኩ ግድ ቢያገብሩኝ ነው እንጂ አሁንም ንጽህናውን ከፈለግሽው አብረን እንኖር የተለያየን እንደሆነ አንቺን ላንዱ አረማዊ እኔን ላንዱ አረማዊ ያጋቡናል አብረን ብንኖር ግን ልጅ ያልወለዱ መክነው ነው ይሉናል እንጂ በዚህ የሚጠረጥረን የለም አላት ይሁን አለችው 48 ዓመት ባንዳልጋ እየተኙ አንድ ምንጣፍ እያነጠፉ አንድ ልብስ እየለበሱ በንጽህና በድንግልና ኑሯል ይህም ሊታወቅ መልአኩ ከሰማይ ወርዶ ግራ ክንፉን ለርሶ አልብሷቸው አድሮ ጧት በአምሳለ ንስር ወጥቶ ሲሄድ ይታይ ነበር ይህም ድሜጥሮስ ግብሩ ድኮ ታጥቆ እርፍ አርቆ ተክላ ጽድቆ ይኖር ነበር እና ዋላችሁ ይህም ድሜጥሮስ ምን አልኩኝ ግብሩ ምን ታጥቆ ድኮ ምንድን ነው ድኮ ታጥቆ እርፍ አርቆ ተክላ ጽድቆ ይኖር ነበር ከለታት በአንዱ ቀን ከተክል ቦታ ቢገባ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ አገኘ ይሄንን ስላባቴ ለሊቀ ጳጳሶስ እጄ በረከት በተቀበልኩበት ብሎ አሰበ አስቦም አልቀረ ወስዶ ለሚስቱ ለልዕልተ ወይን ሰጣት እርሷም ይሄማ ለአባታችን ለሊቀ ጳጳሱ ለዮልያኖስ እንጂ መችለኛ ይገባል ብላ በንጹህ ሙዳይ አድርጋ እንካ ወስደ በረከት ተቀበለበት ብላ ሰጠችው በፈቃድ እግዚአብሔር የባልና የሚስት ሐሳብ አንድ ሆነ ይሏል ያን ጊዜ ሊቀ ጳጳሳቱ ዮልያኖስ ይባል ነበር አርጅቶ ነበርና ህዝቡ ተሰብስቦ እንግዲህ ወዲህ አንተ ወደ ደገኛው ዓለም ልትሄድ ሆነ እኛን የሚጠብቀን ቸርረኛ ተካልን አሉት እርሱም በኔስ በእናንተስ ፈቃድ ይሆናልን ብሎ
ሱባኤን ንግባ አላቸው። ተያይዘው ሱባኤ ገቡ። ለእርሱ እለቱን ተገልጾለታል። ሱባኤ ሳይፈጽሙ መውጣት ልማድ አይደለምና ሱባኤያቸውን ሲፈጽሙ አገኛችሁን አላቸው። አባታችን እኛ አላገኘንም አሉት። እርሱ እኔስ አግኝቻለሁ፣ ከእኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ አለ፣ እርሱ ነውና እርሱን ሹሙት አላቸው። ያን ብሎ ህዝቡን ሲያሰናብት ድሜጥሮስ መጥቶ ከበር ቁሞ ንገሩልኝ አላቸው። ግባ በሉት ብሎ አስጠርቶ ህዝቡን ሰብስቦ ያልኳችሁ ሰው ይህ ነው፣ ይቀመጥ በወንበሬ ይናገር በክንፈሬ፣ እሱን ተክቼላችኋለሁ ብሎ በሶስተኛው ቀን አረፈ። አባ ዮልያኖስን ቀብረው ሲመለሱ ወንበር ጦሙን አያድርምና አባታችንም የሰጠን አንተን ነውና ተሾምልን አሉት ድሜጥሮስን። እርሱም ስለ ትህትና ጻድቁ በተቀመጠበት ወንበር እኔ ኃጥኡ፣ ድንግሉ በተቀመጠበት ወንበር እኔ ህጋዊ፣ ምሁሩ በተቀመጠበት ወንበር እኔ ጨዋ ማይሙ፣ መቀመጥ አይገባኝም አይሆንም አላቸው። ወአሐዝዎ በኩር ይላል ግድ ብለው አስረው ሾመውታል። በተሾመ ጊዜ የህዝቡ ኃጢአት ተገልጾ ታይቶታል። የገባችሁ ነው? እርግጠኛ ናችሁ? እንዳታንጎላችሁ፣ አልቋል። ትንሽ ነው የቀረው። የህዝቡ ኃጢአት ተገልጾ ታየው። አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመር። ኃጢአታቸው እየታየ ነው ግንባራቸው ላይ። እነርሱም እርሱ በማይገባው ከሚስቱ ጋር እያደረስ እኛን እንዲህ ይለናል እያሉ ያሙታል፣ ይጠኑታል። ከዕለታት በአንድ ቀን የሚሽሩበት ምክንያት ሲሹ ቀድሞ አባታችን ሊቀ ጳጳሳቱ ዮልያኖስ አንቀጸ አባግዕን አንብቦ ተርጉሞ ይነግረን ነበረ። ዛሬም አንተ አንቀጸ አባግዕን አንቀጸ ብፁዓንን አንብበ ተርጉመ ነገረን አሉት። ያልተማረ ነውና ጨዋነ ብለን እንሽረዋለን ሲሉ፣ ያን ጊዜ ሙሴ በእርሱ ተተክቶ አስተምሯቸዋል። ፍጻሜው ግን ብሉይ ከሐዲስ ተገልጦለታል። ኋላ መልአኩ መጥቶ ክስት ሎሙ ክብረከ ዘሃሎ ማይከሌከ ወማይከለ ብእሲትከ ከመይት ሀጎሉ ህዝብ በእንቲአከ፣ ህዝቡ አንተን እያሙ እንዳይጎዱ በአንተና ሚስት በምትባለው እህት መካከል ምስጢርህን ክብርህን ግለጥላቸው አለው። አያይዞም ቸርረኛ ከሆንክስ ይህን አድርግ፣ ኢትፍቅድ አድኅኖተ ርእስከ፣ አንተ ራስህን ማዳንን ብቻ አትውደድ ብሎታል። እርሱም በእኔ ሀገር ግዛት ያላችሁ ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ አለ። አንዳንድ ሸክም እንጨት እየያዙ ተሰበሰቡ። ያንን በዕለተ ሰንበት አስደምሮ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። ቅዳሴውን ቁርባኑን ሲፈጽም ልብሰ ተክህኖ እንደለበሰ ማዕጠንተ ወርቁን እንደያዘ ከሰዓቱ እየገባ እየወጣ ያጥን ጀመር። አንድም ከእንጨቱ ላይ ቆሞ አቃጥሉት አላቸው። አቃጠሉት። ያን ጊዜ ነበልባሉ በርዶ ፍሙ መርቶ ፍሙ ላይ ቆሞ አሉት። አይ ሞተልን ስንል አለሳ አሉ። አሁንም አላመኑኝም ብሎ ሚስቱ እህቱ ልዕልተወይን በመቋም አንስት ቆማ ነበርና አስጠርቶ ንኢ ስፊ አጽፈኪ፣ ነይ ኩፋረሽን ዘርጊ ብሎ ፍሙን እየታፈነ በልብሱ አድርጎ ሂጂ የዞር ሳሻይ ብሏታል። እርሷም ከተገናኘን 48 ዘመናችን ነው፣ በልማደ ብሲ ወብሲት አንተዋወቅም፣ የንጽህናችን ምስክር ይህ ነው ብላ እየዞረች አሳይታለች። የልብሷ ዘርፍ እንኳ አልቀነበረም ይላሉ። ያን ጊዜ ህዝቡ ተሰብስቦ ኦ አቡነ አይዳአነ በእንተ ምንት ኮነ ዝንቱ ሁሉ፣ ይህንም ያደረክበትን ምስጢር አትነግረንምን አሉት። እርሱም ይህንን ያደረግኩትስ ውዳሴ ከንቱ ፈልጌ አይደለም። እኔና እሱ 48 ዘመን በድንግልና ስንኖር መልአከ እግዚአብሔር ሲከልለን ሲጋርደን ምስጢሬን ሰውሬ ነበረ። መልአከ እግዚአብሔር ግን እናንተ እንዳጠፉ ምስጢራቸውን ምስጢርን ግለጥላቸው ብሎ ስላስገደደ ይባላቸው። በዚያን ጊዜ እያለቀሱ ኦ አቡነ ስረይ ለነ፣ አባታችን ይቅር በለን ብለው አለቀሱ። እርሱም ይፍታ ይድግ ያንጽ ይቀድስ ወያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ናዟቸዋል። ኑዛዜ ያን ጊዜ ተጀምሯል። ከዚያ በፊት ዝም ብሎ ይፍታ ብቻ ነው። አሁን የምታዩት ይሄ ኑዛዜ ስርዓት ቅዱስ ድሜጥሮስ ነው የጀመረው። ኑዛዜ እስከዚህ ድረስ መቅድም ነው። እቺ አጭር የቅዱስ ድሜጥሮስ ሕይወት ታሪክ ናት። ግን እስከ 107 ዓመቱ ከ40 ዘመን በላይ በመንበሩ ውሎ ስብከተ ወንጌል አፋጥኖ ባሕረ ሐሳብ ደርሶ በብዙ አገልግሎት ኑሮ ነው ያረፈ። በረከቱ ይደርብን። እንግዲህ እንዲህ ስል ሰዓት ገባኝ። በጊዜ ልንጨርስ ነው ብለን እሺ፣ አሁን እናፍት ነው። የዚያን ቀን ቅዱስ መላዚ ነበረ ከቅዱስ ሚካኤል ጋርም። ቅዱስ ሚካኤል በለዓምን የገሰጸበት ነው ይላል ስንክሳር። የዚያን ቀን በ13 እዚያኛው ጉባኤ ተነጋግረናል። ታላላቆቹ መቃርሳት ስደታቸው፣ 44 ሰማይ ሰማዕትነታቸው፣
ሊቁ ቅዱስ ዲዮናሲዮስ እረፍቱ ተቀብሯል። በ14 ሰማይቱ ቅዱስ ሲኖዳ ጻድቁ ሳይሆን ሰማይቱ ሊቀ ጳጳሳቱ አባ ቄርሎስ ቶማስ ሐዋርያው የቅዱስ ቶማስ ሐዋርያው አይታምራቱ ብዛቱ እንዲሁ ህንድ የታደለች ናት። ነገሩ ኢትዮጵያም የታደለች ናት። ቶማስ ቅዱስ ቶማስ ከኢትዮጵያ ገብቶ እንደነበረ በትውፊት ይታመናል። ይህ ቅዱስ ሰው ታምራት ከሰራባቸው አንዱ አንዲት ሴት ማን አግብቷታል? ሰይጣን አግብቷታል። ባል አድርጓታል። አብሯት እየተኛ ለምን? በስርዓቱ በህጉ ማትሄዱና በተለይ በዕለተ ሰንበት ገላዋን ልትታጠብ ስትገባ ነው ያገኛት። ሁልጊዜ እንላለን በዕለተ ሰንበት በተለይ እሁድ ቀን ሻወር ቤት አትግቡ አትግቡ፣ ላልጠፋ ቀን በየቀኑ ገላ እንታጠበልን አትበሉ። ከንጽሐ ስጋ ወይም ከአካል ንጽህና የልቡናን ንጽህና የህሊናን ንጽህና የነፍስን ንጽህና እናስቀድም። መታጠብ ኃጢአት አይደለም፣ ግን ራሳችሁን በጣም ሰነፍ የምታደርጉት በየቀኑ እየታጠባችሁ ብትችሉ በአመት አንዴ ታጠቡ። ምን ችግር አለው? ምን ታካብዱታላችሁ? ሞክረው ችግር የለውም። እኔ አንድ ባልንጀራ ነበረኝ፣ 5 ዓመቱ ነው ትቶታል። አካሎችን ታክል ጠረን የለውም። ከእሱ ጋር መቀመጥ ደስ ያሰኘኛል። እውነቱን ልንገር ይንታ ደግሞ ነግሪያቸው ላይ ያሳደጉን አባት መስከረም 1 ነበር የሚታየት መዓዛቸው ደስ ይል። እሺ አመቱ ይቅር፣ በ6 ወር እናደርግ። እሺ 3 ይሁን፣ ወሩም ይከብዳል። እሺ ሳምንት ይበዛል። ሳምንት በቃ በጣም ብትቸገሩና አካላችሁ የተለየ መቆሸሽ ቢያሳይ 3 ቀን እንደ በጣም ይበዛል። ከሳምንት በፊት ግን አትታጠቡ። የምትታጠቡባት ቀን በብዛት ወይ ሰኞ ወይ ማክሰኞ ወይ ሐሙስ አድርጉት። ዝርዝሩን እንተውና ሰኞ ማክሰኞ ሐሙስ፣ ቅዳሜና እሑድ ተው አትታጠቡ። አርብና ረቡዕን እንተዋቸው። ኃጢአት ነው አርብና ረቡዕ መታጠብ እያልኳቸው አይደለም። ደግሞ እንዲህ አለ ብላችሁ አሁን ሰሞኑን ዮርዳኖስ እኮ አትጠመቁ አለ በጾም ብሎ ከተማ ላይ ይዘራል። እኔ እውነቱን ነግሬሃለሁ። እዚያ ምርጫው ያንተ ነው እና ብትችሉ እንደዚያ ቢሆን ይመረጣል። በሰንበት ግን አታጠቡ፣ ሰይጣን አገኛት። ቀንን ይደበድባታል፣ ሌሊትም አብሯት እንደሚተኛ እንደ ወንድ እየመሰለ ያሰቃያታል። ስቃይ ነው። ቅዱስ ቶማስ ሲመጣ እሪ ያለች ጮኸች፣ ታደገኝ ቅዱስ ሆይ የእግዚአብሔር ሐዋርያ ታደገኝ ብላ ጮኸች። ለምንድን ነው እንደዚህ ሆንሽው? እውነቱን ተናገር ያላት እውነቱን ተናገረች፣ በሰንበት ያደረገችው። ከዚያ በኋላ ሰይጣንን ገስጦ አስወጣ። ቅዱስ ቶማስ ሆን ብሎ ነው ሊሄዳል። ኧረ ሐዋርያው ተመልሶ እንዳይመጣ ማህተም ስጠኝ እንጂ አለችው። ቅዱሷ ቆርባት ማህተም ምንድን ነው? ስጋው ደሙ ዳግመኛ ዲያብሎስ እንዳይደርስባት አቆረባት። ይሄ ነው ማህተም አላት። በረከቱ ይደርብን። ሌላኛው እዚያን ቀን ያከበርነው አባታችን አባ ባጥል፣ አይ እስክንድርያ ካፈራቻቸው ደጎቹ አንዱ እሱ ነው። አረጋዊ ነው፣ ሽማግሌ በገዳም እያለ ሐሜት ሰማ። መነኩሳት ሲተማሙ፣ አይ ዓለሙን የጠላሁት በዚህ ምክንያት አይደለ፣ ገዳምማ ሐሜት ካለ ብሎ ትቶት ወጣ። የት ሄዳል? እስክንድርያ። እስክንድርያ ሄዶ ጌታ ወይ ፍሬ እንዳፈራ አርጋኝ ብሎ ሲያት ከተማ በዝሙት ተጠለቅልቃለች። የዝሙቱ ምክንያት ደግሞ አንዱ ትልቁ ዛሬ እንኳን የምስክናም እንደምንለው ዝሙት ተራ የሚባል መንደር አለ። ይሄ ሴተኛ አዳሪነት ነው እንደምትሉት ማለት ነው። የሚገርባችሁ ከኔና ከናንተ ከኔና እኔን ከምትመስሉ ሰዎች ምናልባት እዛ መንደር ያሉ በዝሙት የሚተዳደሩ ሴቶች እኮ በእግዚአብሔር ፊት ይበልጡናል። እውነቴን ነው። እኛ ተመጻዳቂዎች ነን። እኔ አልፈርድም፣ ግን መድረክ ላይ ስለቆምክ ስህተት መሆኑን ግን እናገራለሁ። ስህተት ብቻ ሳይሆን ገሃነመ እሳት የሚያስጥል ስራ ነው። በጣም ዝሙት ማለት እኮ የእግዚአብሔርን አካል ለአጋንንት መሰዋት እኮ። ግን አንድ ነገር ተረዳ አባታችን አባባትን አንድ ነገር ተረዱ። እነዚህ ሴቶች እርቧቸው ነው የሚበሉት ያገኙ። አንድ ጊዜ አንድ ሰው መጨረሻው እንደው ሳያምር ቀረ እንጂ እንደዚህ በዝሙት የሚተዳደሩ ሴቶችን እየሰበሰቡ ሰባካያንን እየጠሩ እንዲያስተምሯቸው ማድረግ፣ በወርቦሩ ገንዘብ መስጠት። ገንዘባቸውን ካገኙ እነሱ ሱስ የለባቸው የማንም ወንድ መጫወቻ የሚሆኑ በምን እዳቸው የማንም ስሜት ማብረጃ የሚሆኑ ለምን? እና ምን አሉ እነዚህ ሴቶች ከዛ በኋላ ቀን ይሄዳሉ ሲሸከሙ ሲሰሩ የጉልበት ስራ ይውላሉ፣ ማታ ደሞዛቸውን ይቀበላሉ። በዚያች ትንሽ ደረቂጣ ይቀምሱና ወደ አንዷ ዝሙት በዝሙት የምትተዳደር ሴት ይሄዳሉ። ያንኳኳሉ፣ ትከፍታለች። በጣም ሽማግሌ ስለሆኑ መነኩሴ ስለሆኑ አትገምትም። ምን ፈልገህ ነው? ምን እፈልጋለሁ? ወንዶች የሚፈልጉትን ነው እንጂ እንድታስገባ ብር እንዳዘጋበት ነው እንዳዘጋባቸው። ግባ ከከፈልከኝ እኔ ምን አገባኝ?
እሳቸው ሲገቡ እዛ የገባ ጋኔን ብንቦቱ ሄደ። ለምን የበቁ ናቸው? መንፈስ ቅዱስ እሳቸው ጋር ስለሆነ ምን ይሰራል እዛ ቤት? ልጅ ቁጭ በይ፣ መክረው፣ አስተምረው፣ እንኪ ገንዘብ ለዚህ አይደል ያዥ፣ እየሰራው ጨምርልሻለሁ። ከዛ ትንሽ አስተምሯትና ልጅ ጋብቻ ይሻልሻል ወይስ ምንኩስና? ምንኩስና ካለች ጠበቅ አድርጎ አስተምረው። አንዱ ገዳም የእናቶች ገዳም ጣል ወስደው፣ ጋብቻ ካለች እግዚአብሔር ፈቀደው ጋር በጸሎት ጠይቀው ጣል፣ እሷን ያሰናብታል፣ ወደ ሌላኛው ይቀጥላል። በከተማው ግን ዝሙተኛው መነኩሴ እየተባሉ መሰደብ መሰደብ፣ መንገድ ላይ ወጣቶች ተሰብስበው ጠብቁ፣ አንተ አዋራጅ ቤተክርስቲያንን የምታዋርድ ቆብን ጥለ ሚስት ማታገብ ብሏቸዋል። መንፈራጅ ያደረጋችሁ እናንተ ለራሳችሁ ወቁ። አልፈው መሄድ። አንድ ቀን ግን እሳቸው አድረው ሲወጡ አንድ ዘማ ወጣት የለመዳትን ሴት ሊያገኝ ሲገባ በር ላይ ተገናኙ። አንተ አሳፋሪ መነኩሴ ብሎ በጥፊ መታቸው። እኔ የሚገርመኝ እሱ ማጠንት ሊያጥ ነው እንደሚገባ እንደው እንደ እውነቱ እንደው እሳቸው አድርገውት ቢሆኑ እንኳ እሱ ምን ሊያደርግ ነው የሚገባ? አንተ ወንድሜ እኔ እኮ በእሱ ትስቃለህ። ዲያቆን ለምሳሌ እንደው እንደው እህቴን እንኳ ነገ እንደው የገዛ እህቴን እንደው ትንሽ እህቴን አቅፊያት መንገድ ላይ ሲሄድ ብታይ ኧረ ተበላሽቶ ይህ እኮ እዛ መድኃኒዓለም የሚሰብከው ልጅ እኮ ነው አትልም ትላለህ። አንተ ግን አርባ ሴት ስታቀፍ የሚናገር የለም። ለአንተ ጽድቅ ነው፣ ለእኔ ኃጢአት ነው። አንተ የምታደርገው እኔ ባደርገው ምን ነው ችግሩ? ዲያቆናትን፣ ካህናትን፣ ጳጳሳትን የምናያባቸው እኛ የምናደርገውን አድርግ ያደርጉ ሲያደርጉት በጥፊ መታቸው። አንፈው ሆቴሉ ዝም ብሎ ብዙ ነገር አለፈ። ታዲያ እነዛን ሴቶች ምን ያስጠነቅቋቸዋል? አደራ ስራዬን እንዳትገልጡ። አያችሁ የደግሰው መገለጫ ምንድን ነው? ስራዬን እንዳትገልጡ። መልካም ስራ አይገለጥ። አንዲቱ መረራት የእሳቸው መሰደብ አላስችላት አለ። እናንተ ሞኞች አባ ባጥል ማለት እኮ ለእኛ እንዲህ ናቸው ብላ ተናግራ ሳትጨርስ አበደች። ከትእዛዝ ወጣች፣ ክብራቸውን ገለጠች። ኋላ እዚያ ያለው ምን አለ? እሰይ ደግ አረገ። አያችሁ የእግዚአብሔርን ፍርድ። ያንን ዝሙተኛ መነኩሴ ብታመሰግን ይኸው እግዚአብሔር አሳበዳት አሉ። እሳቸው ግን ማታ ዞር አድርገው ፈውሰው ልከዋታል፣ እንዳይደግምሽ ብለው። መጨረሻ ላይ አርፈው በቤታቸው ተገኙ። በቤታቸው መድረክ ላይ በራቸው ላይ ምን የሚል ተጽፎ ተገኘ? ኦ ሰብአ ዛቲ ሀገር ኢትኮንም መነሂ ከመ ኢትትኮነንም ቅድመ ይብፃ ጊዜሁ። የዚች ከተማ ሰዎች ሆይ እቺ መመሪያ ትሆነን፣ ያለ ጊዜው እንዳይፈረድባቸው በማንም ላይ አትፍረዱ ብለው ያችን ጽፈው አርፈው በክብር ተገኙ። በክብር ተቀብረዋል። በረከታቸው ይደርብን። ትናንት በ15 ቅዱስ ሰለፍኮስ ሰማይቱ እናታችን ቅድስት ሳራ ከዜና አቦ ደጋግ እናቶቻችን ብዙ ትምህርቶች የጻፉላት አንዷ ናት። የእሷም የቅዱሱም የሌሎችም ቅዱሳን ዓመታዊ በዓላቸው ነበር። ዛሬ አባ ሚካኤል ክቡር ሊቀ ጳጳሳት የኢትዮጵያ ንጉሠ ነገሥት በ8ኛው ክፍለ ዘመን ሰራዊት ልኮ የታደጋቸው ደገ ጳጳስ ናቸው። ነገ 17 ነው፣ ቅዱስ አላዛር ያረፈበት ነው። ለመጀመሪያ ጊዜ በዮሐንስ ወንጌል ምዕራፍ 11 ላይ በዛቲ ዕለት አላዛር አይረፈ ተብሎ የሚነገርለት ጌታ አላዛር አርክነ ኖመ ወሃይቱ አህውር አንቆ ወዳጃችን አላዛር አርፏል፣ እኔ ላስነሳው እሄዳለሁ ብሎ የተናገረባት ቀን የነገዋ ቀን ናት፣ መጋቢት 17 የነገ ቅዱስ ቴዎቅሬጦስ አናጉንስጢስ ዓመታዊ በዓሉ ነው። በ18 ታላቁ ሰማዕት ካልዕ ኤስድሮስ የጻና ጓደኛ፣ በ19 ቅዱስ አስከናፍር ባለቤቱ ቅድስት ማርታ ልጆቹ አርቃዲዮስ እና ዮሐንስ፣ ሐዋርያው ቅዱስ አርስጦቦሎስ፣ በ20 ተወዳጅ እናት ታላቋ እንደነ ቅድስት አርሴማ ክብርት የሆነችው ደጊቱ ሰማዕት ቅድስት አስጠራጦኒቃ፣ ቅድስት ጽጌ ስላሴ ዓመታዊ በዓላቸው ነው። በ20 አላዛር ከሞት የተነሳበት ነው። እንደገና በአራተኛው ቀን በ17 ሞተ፣ 17 18 19 3 20 በአራተኛው ቀን ተነሳ። በ21 ጻድቅ ሰው ላሜህ የኖህ አባት የማቱሳላ ልጅ ዓመታዊ በዓሉ ነው። ጌታችን በቢታንያ በቤተ አላዛር የተስተናገደበት የእናታችን የቅድስት ማርያምን ተፍረትን ሽቱ የተቀበለበት ቀን ነው። 21 በ22 የሆሳዕና ጥንተ በዓሉ ነው። ሆሳዕና ገና ሚያዝያ ሲገባ ነው አይደለም?
ጥንተ በዓል ነው። እንደገና ታላቁ ቅዱስ ቄርሎስ መንፈሳዊ ኢየሩሳሌም ሊቅ ጳጳስ የነበረ ሰው በ23 እስቲ ዳንኤል የምትባሉት ሰዎች እጃችሁ ነው ተው አትዙሩ ዳንኤል የምትባሉ አንድ አራውላሪ ታምላ ይሉ እስቲ ብድግ በሉ ንዮት እጆትን ያወጡት እሱ ጋር አበሩ አካል ተጋርዶ በነልስ አይቾታል ሳምንት ጥቂት ዝክር እንዲያመጡ ምክንያቱም ስን ተሸክቦን ቅልፍ የለማ ዳንኤል የሚባል ሰው ደግሞ የቅዱስ ዳንኤልን ረፍት መዘክራለበት የቅዱስ ዳንኤልን ሳምንት እግዚአብሔር ያደረሰ በነቢዩ ቅዱስ ዳንኤል እግዚአብሔር ፈቃዱ ከሆነ ነው መቼም ረስኛ እንደመረጠ ነው አሁን በነገራችሁ ላይ እግዚአብሔር ጥበብ አቤት ይዤ የመጣው ረስ እዚህ ስድር ሲጠፋብኛል ሌላ አዲስ ነው የሚመረጥ እሱ ካላለም አንዳንድ ጊዜ ግን ሳምንት አስቀድሞ ይመረጣል እሱ የባለቤቱ ጥበብ ነው እንግዲህ ሳምንት ፈቃዱ ከሆነ ከትንቢተ ዳንኤል ተነስተን ቅዱስ ዳንኤል እና በዘመኑ የነበሩ እስራኤላውያን ህይወታቸው ላይ ለመማማር እንሞክራለን እና የዚያን ቀን አቡነ ፊልጶስ ዘደብረ ሊባኖስ ዓመታዊ ፍልሰት በዓላቸው ነው እግዚአብሔር አምላካችን የሳምንት ሰው ይበለን የእመቤታችን ጣዕመ ፍቅሯን ያሳድርብን በቅዱሳን ክብር ያሳትፈን ለምስጋና እንነሳ Yeah.
Thank you.